ጣፋጭ መዝናኛ የቅዳሜ ምሳ ሰዓት አማራጭ የሬዲዮ የመዝናኛ ፕሮግራም ስራት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ጋር በጋራ የሚያቀርበው ልዩ የመዝናኛ ፕሮግራም ፑቲን ያቀረቡትን የገና በዓል የተኩስ አቁም ጥሪ ዩክሬን ውድቅ አድርጋለች። የሩሲያ ፕሬዝዳንት ቭላድሚር ፑቲን በዩክሬን የጦር ግንባሮች ከዛሬ አርብ ጀምሮ ለ36 ሰዓታት የሚቆይ የተኩስ አቁም እንዲያደርጉ ለመከላከያ ሚኒስትራቸው ትዕዛዝ ሰጥቷል። ተኩስ አቁሙ ከ6 ሰዓት ጀምሮ በሞስኮ ሰዓት አቆጣጠር 12 ሰዓት እንደሚጀምር መርሃ ግብሩ ያሳያል። ፕሬዝዳንት ፑቲን ዩክሬንንም በዚህ ላይ መልስ እንድትሰጥ የጠየቁ ቢሆንም ኬቭ ግን ጥያቄውን ውድቅ አድርጋለች። የዩክሬኑ ፕሬዝዳንት ቮሎድሚር ዜሌንስኪ የተኩስ አቁሙ የሀገሪቷን ጦር ግስጋሴ ለማስቆም የተደረገ ሙከራ ነው ብለውታል። ክሬምሊን ያወጣችው መግለጫ ፕሬዝዳንት ፑቲን መዋጋታቸውን እንዲያቆሙ ለወታደሮቻቸው ትዕዛዝ የሰጡት ጦርነቱ በመቆሙ ሳይሆን ከሩሲያ ኦርቶዶክስ ቤተክርስቲያን መሪ የቀረበላቸውን ጥሪ ስለተቀበሉ መሆኑን አጽንኦት ሰጥቶ ገልጿል። ፓትሪክ ክሪል ቀደም ብሎ ለኦርቶዶክስ ክርስቲያን እምነት ተከታዮች አገልግሎቶችን እንዲካፈሉና ለገና የተኩስ አቁም እንዲደረግ ጥሪ አቀረበው ነበር። የሩሲያ ኦርቶዶክስ ቤተክርስቲያን የገና በዓልን በጁላይ አቆጣጠር ታህሳስ 29 ያከብራሉ። ሰላም ሰላም፣ እንዴት ናችሁ? ክብራትና ክብራን ወደ አድማጮቻችን ጣፋጭ መዝናኛ የዋዜማ ልዩ የመዝናኛ ዝግጅታችን ተጀመረ። ሳምንቱን ሙሉ በኤፍኤም አዲስ 97.1 በመረጃ ሰዓቶቻችን ስንገልጽ እንደነበረው ከዛሬ ጀምሮ ዛሬ ከ10 ሰዓት እስከ 12 ሰዓት ነገ ደግሞ ከ6 ሰዓት እስከ 8 ሰዓት ጣፋጭ ዝግጅቶችን በጣፋጭ የመዝናኛ ፕሮግራማችን ይዘን መተናል። ሙቤ ሚኪ ገድለ ስቱዲዮ አለ። ዋዜማውን ዋዜማ ልናደርገው በዓሉንም ደግሞ በዓል መንፈስ እንድታሳልፉት እንግዲህ ተዘጋጅተንበት መተናል ነው ምንለው። ጥፍት ያለ የጣፈጠ በቀዳሚው ኤፍኤም አዲስ 97.1 ላይ እንኳን አደረሳችሁ መልእክቶቻችሁን ጨምረን ሙዚቃ ማክለን ዘና ፈታ ይያልን። ዋዜማውን ዋዜማ በዓሉን ደግሞ ባል አውዳመት እናሰኛለን። 0115525484 እና 0115525484 ላይ ልትደውሉልን ቴክስት ልታደርጉልን ትችላላችሁ። መቅዲና መስፍኔም ከስቱዲዮ ውጭ አሉ። በ0921222828 ላይ መልእክቶቻችሁን አካፍሉን። እንኳን አደረሳችሁ ተባባሉ። በዓል ነው፣ ጣፋጭ መዝናኛችን ነው። የት ናችሁ እንዴት ናችሁ ማለታችን ዛሬም ይቀጥላል። ስፖንሰሮቻችን በጣም በጣም እናንተ አድማጮቻችን እየሰማችሁን ስለሆነ ያመሰግናችኋል። ፕላቲኒየም ስፖንሰራችን ሚላኖ ፈርኒቸር ነው፣ በጣም እናመሰግናለን። ሌሎቹንም ስፖንሰሮቻችንን ጥቂት ጥቂት እንበልና ሙዚቃ ጋብዘን ደግሞ እንመለሳለን። ከማን ይጀመር? ከሚላኖ ጀመር። እንኳን ለገና በዓል በሰላም አደረሳችሁ ይላል ሚላኖ ፈርኒቸር። እጅግ ዘመናዊና ማራኪ እንዲሁም ቅንጡ የሆኑ አዳዲስ ፋሽኖችን ከታላቅ ቅናሽ ጋር አቅርበውላችኋል። ዘመናዊ ሶፋዎች፣ አልጋዎች፣ የምግብ ጠረጴዛ በአጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን እኛ ዘንድ ማግኘት የሚችሉ መሆኑን በደስታ እንገልጻለን ይላል ሚላኖ ፈርኒቸር። እኛ ጋር ሲመጡ የሚፈልጉትን የፈርኒቸር ውጤቶች እጅግ በተመጣጣኝ ዋጋ ያገኛሉ። ከፈለጉ መተዘዙን አሱበን ሰርተን እናቀርባለን። እንዲሁም የነጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ አመት የዋስትና ጋር እንሰጣለን። በጥራት በውበት በአይነትና በጥንካሬ አምነውብን ስለሚመርጡን እናመሰግናለን። አድራሻ ቁጥር 1 ጀሞ መስታወት ፋብሪካ ፊት ለፊት አስዮን ጻ ምድር ላይ ነው። ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት ነው። በስልክ ደግሞ 0911 231782 ወይም በ0941737979 ላይ ደውሉ። በዓሉ የሰላም የደስታ የፍቅር ይሁንላችሁ ይላል ሚላኖ ፈርኒቸር፣ የእርሶ ታማኝ አገልጋይ። ፕላቲኒየም አጋራችን ነው፣ በጣም እናመሰግናለን። ሌሎቹን ስፖንሰሮቻችንን ደግሞ ከሙዚቃና ከማስታወቂያው ከሚላኖ ማስታወቂያ በኋላ እንነግራችኋለን።
FM Addis 97.1 FM Addis 97.1 እንኳን ለገና በዓል በሰላም አደረሳችሁ። ሚላኖ ፈርኒቸር እጅግ ዘመናዊና ማራኪ እንዲሁም ቅንጡ የሆኑ አዳዲስ ሶፋዎችን ከባልቅናሽ ጋር ማቅረባችንን ስንገልጽ በደስታ ነው። ዘመናዊ ሶፋዎች፣ አልጋዎች፣ የምግብ ጠረጴዛዎች፣ በአጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን ከኛ ዘንድ ማግኘት ይችላሉ። እኛ ጋር ሲመጡ የሚፈልጉትን የፈርኒቸር ውጤቶችን እጅግ በተመጣጣኝ ዋጋ ያገኛሉ። ከፈለጉም መተው ይዘዙን አሱበን ሰርተን
እናቀርብልዎታለን። ንጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ አመት ዋስትና ጋር በጥራት በውበት በብቾትና በጥንካሬ አምኖብን ስለመረጡን እናመሰግናለን። አድራሻ ቁጥር 1 ጀሞ 1 መስታወት ፋብሪካ ፊት ለፊት አሰዮ ህንጻ ምድር ላይ፣ ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት። ለበለጠ መረጃም በ0911 231782 ወይም በ0941 737979 ላይ ይደውሉልን። ሚላኖ ፈርኒቸር መልካም የገናባ እንኳን አደረሳችሁ እንኳን አብሮ አደረሰን። ተመልሰናል ክብራትና ክብራን ወደ አድማጮቻችን። አልፈኝ የእንሳት መንኑ ማቀነባበሪያ ማዕከል፣ አቢሲኒያ ባንክ፣ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን፣ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር እንዲሁ ደግሞ ሌሎቹ ስፖንሰሮቻችን ናቸው። እጅግ በጣም እናመሰግናለን። አልፈኝ ውስጥ መግባት ፈልጋል መሰለኝ ዛሬ አልፈኝ ጥለኛል። አልፍ የእንሳት መንኑ በጣም ስፖንሰሮቻችን እናስተዋውቃለን። ግን መስመር ላይ አንድ እንግዳለን። ተወዳጅ አርቲስት ሰረቀረቅ የሰረቀረቅ ድምጽ ባለቤት ተወዳጇ ድምጻይት መሰረት በለጠ በቅርቡ አንድ አዲስ ነጠላ ሙዚቃ አለቀቀች። ስናስተዋውቅ እንደነበረው መሲ የስልክ መስመራችን ላይ መጣለች። መሲ እንደምን አለሽ? እግዚአብሔር ይመስገን። ሰላም ናችሁ? እግዚአብሔር ይመስገን። እንኳን ለብርሃነ ልደቱ በሰላም አደረሰሽ። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። መሲ ብሎ ጉም ጉም ነው አይደል? ያባጥም እየተረጋጋጣ ነው። መራ ቤቴም አለ እኮ አይደል? መሬ ነው መራ ቤቴ ነው መሬ። መስዬ ትንሽ ቆላምጦ ነው የሚጠራው መርዬ። መስዬ ትንሽ ጠፍተሽ ነበር ልበል ሙዚቃው ላይ? አዎ ያው ያለው ጊዜም ያለው ወቅቱም ያስደስት ስላልነበረ እንግዲህ ያው ብዙዎቻችን አርቲስቶች ማለት ይችላልኝ ከእንትኑ ወተናልኝ ማለት ይችላል። አንደኛ ያው የሙዚቃ ቤቶች በአጠቃላይ ከስራ ወጥተዋል። ሁለት ደግሞ ጊዜውም እንደዛ አይነት ስለነበረ በቃ ሁሉም የሐዘን ድባብ ነው እንጂ ደስታ ድባብ ስለማይታይብን ያው እንደዛ ሆኖ ነበር። አሁን ግን እግዚአብሔር ይመስገን። መሲ የገና በዓል ብዙ ጊዜ የት ነው የሚያልፈው? መሬ፣ አዲስ አበባ፣ ቤትሽ፣ ስራ ቦታ? እኔ ብዙ ጊዜ ማሳልፈው ያው እናቴ ጋር ነበር። ቤተሰቦቻችን ጋር ሄደን ነበር መራ ቤቴ የምናሳልፈው። እንዳጋጣሚ ያው ዘንድሮ ግን በቤቴ እያሳለፍን ነው በቤታችን። እስከዛሬ ግን ልጆቼም ባለቤቴም በቃ ሁሉም ቤተሰብ እዚህ ያለ ነው። ተያይዘን ሄደን እዛ ነበር የምናሳልፈው። እንግዲህ ዘንድሮ ያው አዲስ አበባ አለን ማለት ነው። ስራም ስላለኝ እንትን ስለሆነ ስለተደራረበብኝ መሄድ አልቻልኩኝም። የባል ስራ የት ነው? የት እንምጣ? ዛሬ ለምሳሌ አሁን ጎልድ አዲስ አለኝ፣ ነገ ዩዳቢሲ ነው ያለኝ፣ ከነጎዳ ሂልተን አለኝ። አቦ መርጠን መምጣት ነው መሲ። መርጣችሁኑ መርጣችሁ። አሁን ደግሞ እኛ ጋለሽ አሁን እኛ ጋለሽ አሁን ደግሞ እናንተ ጋለው። ስለዚህ እንደዚህ ነው። በጣም በጣም ደስ ይላል። እንደው እኔም ልጠይቅሽና የአልበም ስራ ነው ምንድነው አድናቂዎችሽ በምን ያገኙሽ የሚለውን ብንነጋገርም መልካም ነው። ገጠመኝም ካለሽ ገጠመኝ ወዳለውና የገና በተለይ ያውድ አመት እንግዲህ የአልበም ስራ ብዙም አሁን የለም ምለ እኛ ብንሰራም እንደዚህ ምታሳትምበት ሙዚቃ ቤት ብዙም ስለሌለ አሁን በቅርብ የአልበም ስራ አለ ብዬ አላስብም። እኔ ግን ተዘጋጅቻለሁ። ሌላው ግን እኔን እንግዲህ አድናቂዎች የሚያገኙኝ ያው በነጠላ ዜማ አንዳንድ ቪዲዮዎችን እየሰራው እየለቀቀን ነው ዩቲዩብ ላይ እንገናኛለን ነው የምላችሁ። እንደው መሲ አሁን ነጠላ ሙዚቃሽ ከወጣ ጥቂት ቀናት ነው ገና፣ ግን ምን አስተያየት አገኘሽ ከወዳጆችሽ? እጅግ በጣም ብዙ አድናቂ እንዳለሽ አውቃለሁ። በነገራችን ላይ አንዳንድ ስራዎችሽ ላይ የመገኘት እድልም ስለነበረኝ አዲስ አበባም ከአዲስ አበባ ውጭምና እንደ ጉድ በጣም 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 ባንቺ የሚደሰቱ ብዙ አድናቂዎች እንዳሉሽ አውቃለሁ። በዚህ ሙዚቃሽ ምን አሉ? እንግዲህ ያው አሁን ገብተ ኮሜንቱንም ብታነበው የኔ ደርባባ ቆንጆዋ ኮንስንሷ ድምፀ መረዋ እንደዚህ በቃ እንደዚህ አይነት ኮሜንት ነው የተጻፈልኝና በዚህ ደግሞ በጣም ደስተኛ ነኝ። ይሄንን የመሰለ ድምጽ ይዘሽ ጠፋሽ
የት ነው የምናገኝሽ? እንወድሻለን እናከብርሻለን። እኔ እንግዲህ ስንቱን ላንብበው እንግዲህ ገብተህ ማንበብ ትችላለህ ደግሞ ኮሜንቱን። እና በጣም ደስተኛ ነኝ በዚህ ደግሞ እኔ እግዚአብሔር ይመስገን። መሲ እስቲ እንግዲህ እንኳን አደረሳችሁ መልእክት ለቤተሰቦች፣ ለአጠቃላይ ለአድናቂዎችሽ፣ ለሚወዱሽ መልእክት አስተላልፊ። ሁለተኛ በዚህ ሙዚቃ ላይ እነማን ተሳተፉ? የማን አስተዋጽኦ ምን ነበር? እሱንም መግለጽ አለብን፣ ምክንያቱም የሁሉም ልፋት መጠቀስ ስላለበት። ትንሽም ብታንጎራጉሪልን ደግሞ ደስ ይለናል። እሱም አይቀርም። ያው እንግዲህን በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ለብርሃነ ለገና በዓል በሰላም አደረሳችሁ ላለሁኝ፣ ለሚወዱኝ፣ ለማወዳቸው፣ ለሚያከብሩኝ፣ ለማከብራቸው፣ ለመላው ለኢትዮጵያ ሕዝብ እንኳን ለገና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ላለሁ። ሌላው ደግሞ ለመከላከያ ሰራዊት፣ ለሚሊሻው፣ ለልዩ ኃይሉ፣ ለፋኖ እንዲሁም ለሁሉም እንትን በጠበቃ ላይ ላሉት በሙሉ እንኳን አደረሳችሁኝ እላለሁኝ። ሌላው እንግዲህ በዚህ በእኔ በአዲስ ስራዬ ላይ የተሳተፉት ድምፅ ያው መሰረት በለጠ ጉምጉ በድምፅ ስራ ግጥም ጸጋ ዛብ ይባላል። አዲስ ጀማሪ ልጅ ነው፣ ግን በጣም ግሩም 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 ደራሲ ነው። በጣም ጎበዝ ደራሲ ነው። ዜማ አሌክስ ነው፣ ሙዚቃ ቀነብር አሌክስ ነው። እንግዲህ ማሲንቆ፣ ሳክስ፣ እነዘርዬ እነብርሃኑ እንደዚህ ብዙ ልጆች ተሳትፈውበታል እና ቪዲዮውን የቀረጸው ሄኖክ ሁሉንም ደግሞ በዚህ አጋጣሚ ላመሰግን እወዳለሁኝ። አመሰግናለሁ። በጣም አመሰግናለሁ። እኛ ከስር እንለቀዋለን ሙሉውን፣ ግን መሲ አሁን አንቺን ትንሽ አንጎራጉሪ ሳንልሽ ብትወጪ በኋላ ኮሜንቱ ይገለናል። ድምጿ ራሱ ዘፈን ነው። እንዴት እንዴት አንቺን ድምጽ ሳይሰማ ኮሜንቱ የሚጻፈው እኔ ጋ ነው። እሺ፣ ለማንኛውም እንደው እሺ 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 ትዝታው ትዝታው የሚቀመጥ ቢሆን ጊዜ ተቆንጥሮ ዘመንም እንደ ቅርስ እንደ እንቁ ተቋጥሮ ባጣጣምኩን ነበር ስንቴ ፍቅር ጥሜን አግኝቼው በዳንኩኝ እየናፍቆት መሜ ትዝታው ትዝታው አሸራን ያበጀ የፍቅር መለከት ትዝታ ዱካን ወይ ከጀርባ ማያጡት በትላንት ላይ ኖር ያለፈው ላይ ረዳኝ ትዝታ ለብቻዬ ለምን እኔ ንግደኝ የፍቅር ጅማሬ የልጅነት ህልሜ ፍቅረ ተጠንስሶን ተጠምቆት እያለ ይቀጥላል። እንግዲህ መሲ በጣም እናመሰግናለን። መልካም በዓል ይሁንልሽ። እግዚአብሔር ይስጥልን። እናም የለውላችን። እሺ እሺ፣ በጣም ነው የማመሰግነው። እሺ፣ እናመሰግናለን። እሺ እሺ። በዳንኩ
FM Addis 97.1 97.1
እንኳን ለገና ባል በሰላም አደረሳችሁ ሚላኖ ፈርኒቸር እጅግ ዘመናዊና ማራኪ እንዲሁም ቅንጡ የሆኑ አዳዲስ ሶፋዎችን ከባል ቅናሽ ጋር ማቅረባችንን ስንገልጽ በደስታ ነው። ዘመናዊ ሶፋዎች፣ አልጋዎች፣ የምግብ ጠረጴዛዎች በአጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን ከኛ ዘንድ ማግኘት ይችላሉ። እኛ ጋር ሲመጡ የሚፈልጉትን የፈርኒቸር ውጤቶችን እጅግ በተመጣጣኝ ዋጋ ያገኛሉ። ከፈለጉ መጥተው ይዘዙን አሱበን ሰርተን እናቀርብልዎታለን። ንጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ አመት ዋስትና ጋር በጥራት በውበት በምቾትና በጥንካሬ አምኖብን ስለመረጡን እናመሰግናለን። አድራሻ ቁጥር 1 ጀሞ 1 መስታወት ፋብሪካ ፊት ለፊት አሰየው ህንጻ ምድር ላይ፣ ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት። ለበለጠ መረጃም በ0911 23 1782 ወይም በ0941 73 7979 ላይ ይደውሉልን። ሚላኖ ፈርኒቸር መልካም የገና በዓል እንኳን አደረሳችሁ። እንኳን አብሮ አደረሰን። አድማጮቻችን እስከ 12 ሰዓት እንቀጥላለን። የዋዜማ የገና ጨዋታ በስጦታ ልዩ የመዝናኛ ዝግጅታችን ከጣፋጭ መዝናኛ እንቀጥላለን። ስፖንሰሮቻችንን በጣም እናመሰግናቸዋለን። አንደኛው ስፖንሰራችን አቢሲኒያ ባንክ ነው። ከታህሳስ 25 ጀምሮ ልዩ የሽልማት መርሃ ግብር ጀምሯል። ይመንዝሩ ይቀበሉ ይሸለሙ ተብሏል። ስለዚህ የተለያዩ በርካታ ሽልማቶች ተዘጋጅቷል። አቢሲኒያ ባንክ የሁሉም ምርጫ የፕሮግራማችን አጋር ስለሆነ እናመሰግናለን። እልፍ የእንስሳት መኖ ማቀነባበሪያ ፋብሪካ ሌላኛው የዚህ የጣፋጭ መዝናኛ የገና የዋዜማ ፕሮግራማችን ስፖንሰር ነው። እጅግ አድርገን ነው የምናመሰግነው። እልፍ የእንስሳት መኖ ማቀነባበሪያ እንስሳት አርቢውን አሁን ከሚታየው ስር የሰደደው መኖ አቅርቦትና የጥራት ችግር ለመገላገል በሚያስችል ብቃት ተዘጋጅተን መተናል ይላል። ምርቶቻችን የእንቁላል ጣይ ዶሮ መኖ፣ የቀብ ዶሮ መኖ፣ የእንቁላል ጣይ ዶሮ ጫጩት መኖ፣ የስጋ ዶሮ ጫጩት መኖ፣ የስጋ ዶሮ ማሳደጊያ መኖ፣ የስጋ ዶሮ ማወፈሪያ መኖ፣ የወተት ላም መኖ፣ የስጋ ማደለቢያ መኖ፣ የጊደር መኖ፣ የጥጃ መኖ፣ የፍየልና በጎች መኖ፣ የጋማ ከብቶች መኖ፣ እነዚህን ያገኛሉ። እልፍ ሲሉ እልፍ ያገኛሉ። የምርት ማከፋፈያዎቻችን በየአካባቢው የሚገኝ ሲሆን በሚፈለገው መጠን ከአከፋፋዮች ወይም ቀጥታ ፋብሪካችን ማግኔት ይችላሉ። በሸሜን ሸዋ ዞን ቡልጋ ከተማ አስተዳደር ቱሉፋ ከተማ እንዲሁም በዋናው ቢሮ አዲስ አበባ በስራተ ገብርኤል በአይኔ ህንጻ 3ኛ ፎቅ ቢሮ ቁጥር 319 ያገኙናል ይላል። እልፍ የእንስሳት መኖ ማቀነባበሪያ ስፖንሰራችን ሆኖ ስላቀረብልን እናመሰግናለን። አዎ፣ እልፍ የእንስሳት መኖ ማቀነባበሪያ ፋብሪካ ነገም የፕሮግራማችን አጋር ነው። በጣም በጣም እናመሰግናለን። ከትህትናቸው ኩኩሉ ያው በዓሉም ወቅት ማለት ሌላኛው አጋራችን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። እንኳን አደረሳችሁ እያለ ነው። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይህን ፕሮግራም ሲደግፍ በጣም ደስ ይለዋል። ለመላው የኢትዮጵያ ክርስቲያን በሙሉ እንኳን አደረሳችሁ ብሏል። አካል ጉዳተኞች ውጤታማ እንዲሆኑ፣ ምርታማ እንዲሆኑ የራሴን ስራ እየሰራው እገኛለሁኝም ብሏል። አስገዳጅ ህግ እንዲወጣም ከሌሎች ባለድርሻ አካላት ጋር በትብብር እየሰራው ነው። ስለሆነም ብርሃነ ልደቱ የሰላም የጤና ይሁንላችሁ ብሏል። ሌላው ኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጥቅል አስገዳጅ የአካል ጉዳተኞች ህግ በቅርቡ እንዲወጣ ከፍተኛ ስራ በመስራት ላይ ይገኛል። ከአጋር ማህበራትና ከሌሎች ከሴቶችና ማህበራዊ ጉዳይ ሚኒስቴርና ከሚመለከታቸው አካላት ጋር ሁሉም ለዚህ ጉዳይ ሊጠር ይገባል ብሏል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እናመሰግናለን። ኮሚቴም ተዋቅሮ እየተሰራ ነው። ሚላኖ ፈርኒቸር ሌላኛው የጣፋጭ መዝናኛ ፕሮግራማችን ስፖንሰር ነው። እንኳን ለገና በዓል በሰላም አደረሳችሁ። ሚላኖ ፈርኒቸር እጅግ ዘመናዊና ማራኪ እንዲሁም ቅንጡ የሆኑ አዳዲስ ፋሽኖችን ከታላቅ ቅናሽ ጋር ለበዓሉ ይዘን ስንቀርብ በታላቅ ደስታ ነው። ዘመናዊ ሶፋዎች፣ አልጋዎች፣ የምግብ ጠረጴዛዎች፣ በአጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን እኛ ዘንድ ማግኘት ይችላሉ ይላል። ሚላኖ ፈርኒቸር ነጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ አመት ዋስትና ጋር ይሰጣል። በጥራት በውበት በአይነትና በጥንካሬ አምኖብን ስለመረጡን እናመሰግናለን ይላል። አድራሻ ቁጥር 1 ጀሞ መስታወት ፋብሪካ አስዮ ህንጻ ምድር ላይ፣ ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት ነው። ለበለጠ መረጃ ደግሞ በስልክ ቁጥር 0911 23 17 82 ወይም 0941 73 79 79 ላይ ደውሉ ይላችኋል። በዓሉ የሰላም የደስታ ይሁንላችሁ። የእርሱ
የእርሱ ታማኝ አገልጋይ ሚላኖ ፈርኒቸር ለፈርኒቸር ፍላጎቶ የልብ አድራሽ ሆኖ ሚላኖ ፈርኒቸርን መጥቶ ይጎብኙ የፈለጉትንም አግኝተው ይመለሳሉ ይላል ሚላኖ ፈርኒቸር። ሌላኛው ስፖንሰራችን የኢትዮጵያ ከልጉዳተኛ ሴቶች ብሔራዊ ማህበር ነው። እንኳን ለብርሃነ ልደቱ በሰላም አደረሳችሁ ያለ መልካም ምኞቱን ይገልጻል። በ1995 ዓ.ም ተመረጠ የተቋቋመው የኢትዮጵያ ከልጉዳተኛ ሴቶች ብሔራዊ ማህበር ለአካል ጉዳተኛ ሴቶች ችግር ፈቺ ሆኖ የተለያዩ ስራዎችንና አማራጮችን በመስጠት እስከዛሬ ድረስ ላለፉት 20 አመታት ሲሰራ ቆይቷል። በ8 ክልሎች 9 ቅርንጫፎችን ከፍቶ በመንቀሳቀስ ላይ ይገኛል። የኢትዮጵያ ከልጉዳተኛ ሴቶች ብሔራዊ ማህበር እንኳን ለብርሃነ ልደቱ በሰላም አደረሳችሁ ያለ መልካም ምኞቱን ይገልጻል። ስፖንሰሮቻችንን በአጠቃላይ ሁሉንም እናመሰግናለን። እነሆ መልእክታቸው። እንኳን ለገና በዓል በሰላም አደረሳችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን። አካል ጉዳተኞችን በትምህርት፣ በስራ፣ በፍትህ አካታች ማድረግ ከማህበረሰቡ የሚጠበቅ ግዴታ ነው። አካል ጉዳተኛ ህፃናትን ወደ ትምህርት ቤት እናምጣ። በልፋትና በጥረታቸው ደም ከፍለው የተማሩ አካል ጉዳተኞችን ስራ በመቅጠር የበኩላችንን ኃላፊነት እንወጣ። የአካል ጉዳተኞችን ሰብአዊ መብት ለመጠበቅ በአካል ጉዳተኞች ዙሪያ የወጡትን ህጎች እናክብር። ለአካል ጉዳተኛው ማህበረሰብ ህይወት መሻሻል ትልቅ ተስፋ የተጣለበትና በረቂቅ ደረጃ ያለው የተጠቃለለ የአካል ጉዳተኞች ህግ በአጠረ ጊዜ ጸድቆ ወደ ስራ እንዲገባ ሁሉም ባለድርሻ አካላት ኃላፊነታቸው እንዲወጡ ፌዴሬሽኑ ጥሪውን ያቀርባል። መልካም በዓል የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን። ገና የስጦታ የጨዋታ የደስታ በዓል እንኳን አደረሳችሁ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር። ስጦታችንን ያለ ስስት የምንሰጣጥበት፣ ሎሌና ጌታው ያለ ከልካይና ልዩነት የሚጫወቱበት፣ ደስታችን እጥፍ ድርብ ሆኖ ለሌሎች የሚተርፍበት፣ በአውዳመቱ ድባብ፣ በገበያው ግርግር፣ በገዢና ሻጭ ክርክር፣ በጠጅ ሳሩ፣ በእጣኑ ሽታ ደምቆ አሸብርቆ የሚከበረው ውብ ባህላችን። ከቤት እንደጎድል ያለንን አካፍለን ከማጀቱ ጉድጉድ ድፎ ዳቦ ዶሮ ጠጁን አሰናድተን ከዘመድ አዝማድ ቤተሰብ ጎረቤት ወዳጅ ተጠያይቀን ለደረስንበት አመስግነን ለከርሞ ቸር ተመኝተን የምንውልበት በዓላችን እንኳን አደረሳችሁ። የኛ ሰው ዳቤት በጣም ይደምቃል። ለሁላችንም ሙሉ በዓል ይሁን። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር። እንኳን ለገና በዓል በሰላም አደረሳችሁ። ሚላኖ ፈርኒቸር እጅግ ዘመናዊና ማራኪ እንዲሁም ቅንጡ የሆኑ አዳዲስ ሶፋዎችን ከባለ ቅናሽ ጋር ማቅረባችንን ስንገልጽ በደስታ ነው። ዘመናዊ ሶፋዎች፣ አልጋዎች፣ የምግብ ጠረጴዛዎች፣ በአጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን ከኛ ዘንድ ማግኘት ይችላሉ። እኛ ጋር ሲመጡ የሚፈልጉትንም የፈርኒቸር ውጤቶችን እጅግ በተመጣጣኝ ዋጋ ያገኛሉ። ከፈለጉም መጥተው ይዘዙን፣ አስውበን ሰርተን እናቀርብልዎታለን። ነጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ አመት ዋስትና ጋር። በጥራት፣ በውበት፣ በምቾትና በጥንካሬ አምኖብን ስለመረጡን እናመሰግናለን። አድራሻ ቁጥር 1 ጀሞ 1 መስታወት ፋብሪካ ፊት ለፊት አሰየው ህንጻ ምድር ላይ፣ ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት። ለበለጠ መረጃም በ0911 23 1782 ወይም በ0941 73 7979 ላይ ይደውሉልን። ሚላኖ ፈርኒቸር። መልካም የገና በዓል። እንኳን አደረሳችሁ። እንኳን አብሮ አደረሰን። እልፍ የእንስሳት መኖ በገበያ ላይ። እልፍ በእንስሳት መኖ ማቀነባበር በተግባራዊ ምርምር የረጅም ጊዜ ልምድና ብቃት ባላቸው ባለሙያዎች የሚታገዝ የመኖ ይዘት ፎርሙላው ባለም አቀፍ ስታንዳርድ መሰረት የተዘጋጀ። እልፍ ለእንስሳት ማድለቢያ፣ ለወተት ላሞች፣ ለዶሮዎች በተለያየ ደረጃ የተዘጋጀ። በዘመኑ ማቀነባበሪያ ማሽኖችና በበቁ ባለሙያዎች ታግዘን 12 የተለያየ ይዘት ያላቸውን የእንስሳት መኖዎች ይዘን ቀርበናል።
ለእንስሳቶ ጤና ለርሶ ፎይታን የሚሰጠውን እልፍ ለማግኘት እልፍ ይበሉ። ወደ ሰሜን ሸዋ ዞን ቡልጋ ከተማ አስተዳደር ቱሉፋ ከተማ ወይም በአዲስ አበባ ከተማ በስራተ ገብርኤል አካባቢ ባይነ ህንጻ 3ኛ ፎቅ ቢሮ ቁጥር 319 ይምጡ። ስልክ 0953 53 57 0985 85 8522 ጥሩውን ለእንስሳት ይመግቡ። እልፍ እንደ ስሙ ከፍ الف مانيفاكتشرينج نا كوميرشال يغنى بعال بشمتا بستوتانا بفيشتا يتعجبه نو بانكاچنا بيسينيام مچون يغنى بعال يدمك على مادرك اسكا بعالو درس يميقوي بفرش كورنر بشوا بلومياد بول مارت بفانتونا بليلوچم يا بيسينيا بانك پوست ماشنوچ بميگنيو باچو سوپر ماركتوش تغنطو با بيسينيا كارد سي گبه ايو يتليا يو اسدساش ستوتاوچن ازگايتو يتبقو تال ملكام بعال أبيسينيا يولو مرجع كمال سنال አርባጭ ወጫችን ያዳመጣችሁ ያላችሁት ቀዳሚው FM አዲስ 97.1 ላይ ጣፋጭ መዝናኛ ነው። ዛሬ በገና ልዩ ዝግጅታችን የገና ስጦታንም ይዘን መተናል። ቀደም ሲል አንድ ጥያቄን ጠይቃለን ይያልን ነበር አይደል? ከጥያቄው በፊት ጠያቂ ገብቷል። እሺ አይ የስልክ መስመር ላይ ትንሽ ቆይ እንግዳችን አይ ግዴለም። እሺ ግዛቸው ተሾመ በስልክ መስመራችን ላይ አሁን ገብቷል። ግዝሽ እንደምን አለ? ተጠያቂ ግዛቸው ተሾመ ደና ነው ወይ? እንዴት ናችሁ? እንኳን አደረሳችሁ ገድሌ። ታውቃለህ እኔ ሚኪ ነኝና ግዝሽ አብረን ያደግነው ልክ ነው? ሀቅና ሀቅ። ግዛቸው ተሾመ በዓል ሲታሰብ፣ ሰርግ ሲታሰብ ሁሌም ግዛቸው ተሾመ ይታሰባል። በጣም ቢዚ የምትሆንበት ጊዜ መቼ ነው ግዝሽ? ከዚህ ብንጀምር ደስ ይለኛል። ከዛሬ ጀምራለሁ ይወል እንግዲህ። ከዛሬ ጀምሮ እሽ ካልኩ አሁን ማታራሱ ክለብ አለ። አዎ ኢቭ ነው ዛሬ። አሁን ደግሞ ግዴታ የለወጣ ወደ ግቢያ እየወጣሁ ነው። ያባወራነት ግዴታ የለወጣ ባንኩም ወረፋው በስቷል። በጃችን ያዝን ካለን እናቀብል። እንዴት ናችሁ ግን? ደህና ነህ ግዜ? በሀገር ስራ ቢሰብሉ ሁሉ ሰላም። አንተ ደህና ነህ? ተመስገን ደህና ነኝ አላህ። በዓል ሲታሰብ እንደው ብዙ ግዜ ገጠመኞች አይጠፋችሁም ግዜሽ? እንደው በበዓል ምታስታውሰው ገጠመኝ ምንድነው? የገና ገጠመኝ አንድ ገጠመኝ ነው ያለችኝ። ትልቆርጥ እጄ የተገረፈት ነው። ትምህርት ቤት ገና ታከብር ነበር እንዴ ግዞ? አዎ አጼ ተክለ ጊዮርጊስ ሚሽን ስኩል ነኝ የተባረኩበት ጊዜ። እሺ። እና ጨካኝ ፊት ነው ያለኝ መስል ሄሮድስን አድርገው ነበር የሚያሰሩት። የኢየሱስ ክርስቶስ ፊልም እንደ ፊልም የሚሰራው አለ ድራማ ምን ሰራው አለ? አዎ እዛ ላይ ይሳተፍ ነበር እዛ ነበር። ግዛቸው ማጋባት ብቻ ነው ወይስ ማፋታትም ይሰራል? ከባድ ጥያቄ። ከባድ ጥያቄ ነው ግን የምር ግን አንተ አጋብታቸው የተፋቱ ሰዎች ታውቃለህ? እስካሁን አልገጠመኝም። ስንት ሰርጎችን ሰርተሃል እስካሁን? የደገመ ግሙሽን አውቃለሁ። ታዲያ ድጌ ታዲያ እሱ አትሪክስ የሰራ የለም? የደገመ ግዛቸው ከቅርብ ጊዜ ወዲህ የምትለቃቸው ነጠላ ሙዚቃዎች ጣባይሉ የምሬን ነው። በጣም አዎ በጣም ይወደዳሉ። ስለ ምርጫህ ነገርኝ እስኪ ማን ነው የሚያመራረጠ? ከሆነ ጊዜ በኋላ ስቱዲዮ ቀየርኩኝና ብዙ ጊዜ ተገናኝ ነበር አልገጥ ላይ ወደ ሰፈራካይ። አሁን ግን ኦሎምፒያ አካባቢ አሁን አዲስ ግሩፕ ሪጅስት ተሰብስቧል ለመረጣ የሚባሉ ልጆች አዎ እና ቡዲ ለጥራውን በጣም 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 ታይቤት መልካም ቀና ግሩፕ ነው። እና ላንዱ ላንዱ ሲሰራ አንዱ ያገዛል። እና የሚገርም ስብስብ አለ እዛ ጋር። ሌሎችም ያልሰማችሁ ካላችሁ ባካችሁ ብቅ በሉ ላለው ደግሞ በጣም ቤት ስማርት ልጆች መሰሉ በጣም ጥሩ አይምሮ አላቸው። አንዱ ላንዱ ያስባል አንዱ ላንዱ በዛ ላይ አቅመህን ስትል ይላሉ ይጥሩልሃል። ስቱዲዮውን ወይስ እንደመመረጥ እንዳለብህ ያግዘዋል። እና በጣም ጥሩ ልጆች አሉ እዛ ጋር። ለዛ ነው የኔ ብቻ አይደለም የነሱ ውጤት ነው። በጣም የድምጽ በጣም አድናቂ ነኝ ግዝሽ። እኔ ድምጽ ስለ ስቱዲዮ ብቻ ሳይሆን መድረክ ላይም በጣም ተጠንቀቅ። እኔም አድናቂ ነኝ አይምሮ ፍጥነት። ምን ይገርመኛል በጣም ነው የምትጠነቀቀው። እንግዲህ ጓደኛሞች ስለሆነን ስለማቀም ነው። በጣም ለድምጽ ከፍተኛ ጥንቃቄ ታደርጋለህ። ስራም ፍጹም ታከብራለህ። ምክንያቱም ስራ ካለህ ድምጽ ጉንፋን ሌላ ነገር እንዳይዘ ብዙ ትጠነቀቃለህና አሁንም ድምጽህ እንዳለ ሆኖ ለዛ ይመስለኛል። ምንድነው ግን
كدم سكابتا هل جزيم بيون كونديشنو عندنا ومكنياتو عندنا عندنا سمة بكونا ولتن يم بينها سلالة لنا عندنا من كاباكا ودم سينو كاباكا ودم سينو ياوكي كتم سيد جمروس عقال مسين ياوكسرسايس نعقال دروج موتورتي تاكين جربا مكابر نبر نزاي المديرة تيرو تنزفنا لنا لا بريزينغ لا تنفاشاتش منامن بتام يا هذا تفطروا نغير سلاله بزو انتن يلو طرو نالو سما بزالي شاور اي كرم فوكال سسرا ندي يتاطبكم مزبل بتام نموتو ترنوا هون انا النغزي بدي جي تتكتوال يبالال انا اند درو ما فنافن رو غزاچون بتر ميازيا منام ماغنيت فصوم ميتاسب ادلم اهونم اندزاو نو ጥር አወጣም እኔ ስራ ፈራለሁ ማለት ምን ስራይን ስለማከብርም ሰዓት አከብራለሁ ንክስ ደሞ ከዲጂዎች ጋር ኮሰራለሁ ራሴ እኔ ምን አረጋለሁ መሰለ ባንድ ውስጥ ዲጂዎችን አስገብተን አብሮ መስራት ነው አሁን እኮ ይሄ የከሌ ዲጂ ከሌ ምናምን ብሎ ይለም አብሮ የኛ ነው ዘፈን እኮ የሚያጠው እሱማው አዎ ስለዚህ አብረ ነው የምንሰራው ዲጂ መግባት ያለበት ላይ ዲጂ እናስገባለን ከዛ ውጪ ግን አሁን አንድ አንድ ጊዜ በጣም ስራ ቆስ ይበዛ መተጋገዝም እኮ አለ አዎ አዎ ልክ ነው አሁን ለምሳሌ ጥር ላይ ከዚህ ከስድስት ከጥር ስድስት ጀምሮ ረጅሙን እስከ መውጫው ድረስ ሰርጉ ማለቂያ ድረስ ማለት ቢዚ ነው አንዳንድ ቦታዎች ላይ ዲጄ ተቀላቀላል ተገፋ አዎ ልክ ነው እና እንደዛ ነው ያለ ነው ወርሌ ሙሽራ አስፈራርቶ ያቃል ሙሽራ አስፈራርቶ ያቃል ወይ አልከፍል ብሎ ወይ አልከፍል ብሎ ያቃል ገና ነው መጫወት ነው ፈራርቶኝ ያቀብ አመስግነው እንጂ ያቀብ ያልታሰቡ ጥያቄዎች ዛሬ የገጠሙ ዛሬ የግዜ ትልቁ የትልቁ ሽልማት ምንድነው እስከ ዛሬ ካገኛቸው ስጦታዎች ገና ስጦታ ስለሆነ ትልቁ ያገኘው ስጦታ ማትረሳው ምን ስጦታ የእግዚአብሔር ነው አይ አይደለም የሰው ስጦታ የመድረክ ላይ ስጦታ ኦ አና ስንት 1 ሚሊዮን ብር መሰለኝ የብር ነው ያሽ መሐመድ በነበረው ጊዜ አዎ አዎ ነበር እዛን ሰሞንቱን ከሰሞን ነው አዲስ ልጅ ልወልድ ነበር ስለዚህ ለኛ አጂ መጥብቁ ነው ያልኩት እንደውም ልጅ ዝሙን ገብ ከዛ እንደ እንደተንደረደርክ ስማውጣ አዴ ብድሩ እድለኛ እድላው ይትል ነው ነበር ግን አይሆን ወንድ አዎ ወንድ ስለሆነ ማጠንጆ ግዜ ነበር ግዝሽ በመጨረሻ በቀድሚያ እጅግ በጣም እናመሰግናለን ሁሌም ተባባሪያችን ስለሆንክ እንደው ዛሬ እንዲህ እናድርግ ዛሬ ኢንተርቪው ልናደርግ እንፈልጋለን ቀድመው ሁኔታ እንኳን አታስቀምጥምና ለሱ እጅግ በጣም አመሰግናለሁ በመጨረሻ መልእክት ካስተላለፍክ ምታመሰግናቸው ስላዳዲሶቹ ሙዚቃዎች የምትነገረን ነገር ካለ ከዛ ደግሞ ትንሽ አንጎራጉራ እንለያያለን እንኳን አደረሳችሁ መልእክትም አስተላለፍ ትችላለህ እሺ በተባተካ ላይ ኦሎምፒያዎቹ ማለት ነው ኦሎምፒያ ላሉት ተካለ ለና ተራፍ ትይ ደረተኞች አ 97 በጣም የቀደምት እንደሆነ ተቃላችሁ አዎ ቸ እና ሙዚቀኛና ሚዲያ በጣም ተጋግዞ ነው የሚሰራው እናንተ ስትኖርኛም እንበረታለና መጀመሪያ እናንተን እንኳን አደረሳችሁ በተካለ ያገራችን ላይ ያሉ ሚዲያዎች እንኳን አደረሳችሁ ላለው ከዛ ቀጥሎ ደግሞ ዋናው የኢትዮጵያ ህዝብ የክርስቲያንም የክርስቲያንም ተከታዮችን በሙሉ መልካም ልደት በዓልን በየለመኛለሁ እንኳን ለብራል ልደት ወደረሰን ላለሁ በጣምም አመሰግነው ዝፈን በሉኛው አሁን ታዲያ የመጨረሻውን የወጣውን ሙዚቃ ነው እሱ ላይ ናፈቀኝ አጥራው ቆቦናው ከርባሪቲ አጫጫው አደስ ማጭኩቲ ገሮመጀን ወሎ ቆንጆ አሳየንኩሎ አንየኩ ያከብል ስጋጆ ሲነጠ መልከሽ ለማየት መልከኛው ሲፈልግ ሰውት መርጦን ዳት ሲፈጠር መጣው ገውሎ አንቺን ስለ ነበር ግዝዬ በጣም እናመሰግናለን መልካም ባል ይሁንልህ ይሄንን ሙዚቃ አሁን እንጋብዛለን ለመላው ቤተሰብ መልካም ባል
መልካም ባለው ላችሁ አርማጆቻችን ዘና በሉ እንግዲህ እስከ 12 ሰዓት እንቆያለን መልካም ጊዜ አጋሮቻችንን በዚህ መልኩ የተወሰነ እንናገር አዎ አጋሮቻችን እልፍ የእንስሳት ማቀነባበሪያ ፋብሪካ አቢሲኒያ ባንክ የሁሉም ምርጫ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እንዲሁም የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ሚላኖ ፈርኒቸርም ከኛ ጋር አለ መልካም ጊዜ ቀዳሚ ኤፍኤም አዲስ 97.1 ጋር ጣፋጭ መዝናኛ የግዛቸው ሙዚቃ ከፍ ብሎ ተመልሰን መጣለን መልካም ጊዜ FM Matisse, c'est un assassin de bande. We'll be right back.
እንኳን ለገና በዓል በሰላም አደረሳችሁ። ሚላኖ ፈርኒቸር እጅግ ዘመናዊና ማራኪ እንዲሁም ቅንጡ የሆኑ አዳዲስ ሶፋዎችን ከባል ቅናሽ ጋር ማቅረባችንን ስንገልጽ በደስታ ነው። ዘመናዊ ሶፋዎች፣ አልጋዎች፣ የምግብ ጠረጴዛዎች፣ አጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን ከኛ ዘንድ ማግኘት ይችላሉ። እኛ ጋር ሲመጡ የሚፈልጉትን የፈርኒቸር ውጤቶችን እጅግ በተመጣጣኝ ዋጋ ያገኛሉ። ከፈለጉም መተው ይዘዙን፣ አሱበን ሰርተን እናቀርብልዎታለን። ነጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ አመት ዋስትና ጋር። በጥራት፣ በውበት፣ በብቾትና በጥንካሬ አምኖብን ስለመረጡን እናመሰግናለን። አድራሻ ቁጥር 1 ጀሞ 1 መስታወት ፋብሪካ ፊት ለፊት አሰየ ህንጻ ምድር ላይ፣ ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት። ለበለጠ መረጃም በ0911 23 1782 ወይም በ0941 73 7979 ላይ ይደውሉልን። ሚላኖ ፈርኒቸር መልካም የገና በዓል። እንኳን አደረሳችሁ። እንኳን አብሮ አደረሰን። ተመልሰናል። ያደመጣችሁ ያላችሁ ጣፋጭ መዝናኛን በቀዳሚ ኤፍኤም 97.1 በመላው ዓለም በፌስቡክ በመላው ሀገሪቱ ደግሞ በሬዲዮ ያደመጣችሁ ነው። እንኳን አደረሳችሁ መልእክት እየነገራችሁ ነው በ0115 525484 እና በ0115 525485። የመጽሐፍ ሽልማታችንን እንጀምር። ከዚያ ስጦታን ጀምራል ሚኪ። አዎ፣ ጥያቄ መጠየቅ ይቻላል። የመን የመጽሐፍት መደብር ሜክሲኮ ነው የሚገኘውና ለሶስት አርማጮች ዛሬ ነገም ደግሞ በእለት ባውድ አመት ቀን እንሸልማለን ብለዋል። ሶስት አርማጮች እንግዲህ ስድስት ማለት ነው በጠቅላላ። ምንም ሳንሸልሙ እናመሰግን 11 ሰዓት። ስለዚህ ጥያቄ ገርልሻ ይጠይቅ። የጣፋጭ መዝናኛ የሬዲዮ ፕሮግራም መደበኛ ሰዓት መቼ ነው? በጣም ቀላል ጥያቄ ነው። የጣፋጭ መዝናኛ የሬዲዮ ፕሮግራም መደበኛ ሰዓት መቼ ነው? ከስንት ሰዓት እስከ ስንት ሰዓት የሚለውን ደግሞ የጨመረ እሱ እድሉን ያሰፋል። በተለይ ተማሪዎች ደግሞ ከመለሱ ማበረታታ አለ ተብሏል። ማበረታቻ ስለዚህ ለተማሪዎች 0921222828 ላይ ቴክስት ነው የምታደርገው። ስማችሁንም 0921222828 ላይ ሙቤ አስተያየቶች የአድማጮችን እንኳን አደረሳችሁ መልእክት ትንሽ እንስማ። አዎ፣ የመጀመሪያው እንግዲህ ሙጃሂድ ካሸው ከኢልባቡር ለመላው ኢትዮጵያውያን ጎሬ ለሚገኘው ጎፌ ጌትነት እንዲሁም ግሩሙ ለሚገኘው ታዴ ጌትነት እንኳን አደረሳችሁ በሉልን ለመላው የህዝበ ክርስቲያን በሙሉ በዓሉ የሰላም የፍቅር የደስታ ይሆንላችሁ ብሏል። መላኩ አምባው ከወሎ ደሴ በዓሉ የሰላም የደስታ ይሆንልን መልካም በዓል ብሏል። በመተሳሰብ እናሳልፍ፣ ያለው ለሌለው የሚሰጥበት የተለየ በዓል እንዲሆን አደራ ላለው ብሏል መላኩ። መላኩ አምባው በነገራችን ላይ የአማተሬ ጋዜጣ ጥንት ከመሐበራትን ታቋቸዋለች አይደል? የወሎ ተጣሪ መላኩ አምባው ነበር። አሁን ያልኩት ለዛ ነው። በጣም ድሮ ከማስታወሳቸው የሬዲዮ አድማጮች መካከል አንዱ መላኩ አምባው ነው። በጣም በርካታ አመታት። በጣም መላኩ እንኳን አደረሰ። ማይክል ከድሬዳዋ እንዲሁ እንኳን አደረሳችሁ ብሏል። ሌላኛው ማሜ ከድሬዳዋ ለገርለ፣ ለሚኪ፣ ለአዲሱ እጅጉ፣ ለምስክር አደም፣ ለክንዴ መኮንን፣ ለሁላችሁም መልካም በዓል ይሁንላችሁ ብሏል። እኔ ደግሞ ለሙባረክ አሊ ይላለሁ። ያው ነው ያው ነው፣ እኔማ እያልኩት ስለሆነ ነው። ነቢዩ ከጎጃም ፕሮግራማችሁ ተመችቶኛል፣ ለምለው የክርስትና እምነት ተከታዮች በሙሉ መልካም የገና በዓል ይሁንላችሁ ብሎናል። እናመሰግናለን። ጎሳ የደጀኔ የዘወትር አድማጫችን ከሻሸመኔ በዓል በዓል እየሸተተ ነው፣ ለሁሉም ለመላው የክርስትና እምነት ተከታይ እንዲሁም ለመከላከያ ሰራዊት መልካም የገና በዓል በሉልኝ ብሏል። አድርሰናል። ስፖንሰሮቻችንን እጅግ በጣም እናመሰግናለን። አንደኛው ስፖንሰራችን አቢሲኒያ ባንክ የሁሉም ምርጫ ነው። አቢሲኒያ ባንክን ተጠቀሙ። በሁሉም የአቢሲኒያ መገበያዎች፣ በኤቲኤም፣ በሞባይል ባንኪንግ፣ በሁሉም አማራጮች ተገበያዩ። እንኳን አደረሳችሁ ተባባሉ ተብላችኋል። አቢሲኒያ ባንክ አጋራችን ስለሆነ በጣም እናመሰግናለን። እልፍ የእንስሳት መኖ ማቀነባበሪያ ሌላኛው የዛሬው የጣፋጭ መዝናኛ ፕሮግራማችን የገና ዜማ ስፖንሰር ሆኖ ይህንን ፕሮግራም አቅርቦላችኋል። እጅግ አድርገን ነው የምናመሰግነው። እልፍ የእንስሳት መኖ ማቀነባበሪያ እንስሳት አርቢውን አሁን ከሚታየው ስር የሰደደ እንስሳት መኖ አቅርቦት ጥራት ችግር ለመገላገል በሚያስችል ብቃት ተዘጋጅተን መጥተናል ይላል። ለደንበኞቻችን በዘርፉ የረጅም ጊዜ ልምድና ከፍተኛ የትምህርት ዝግጅት ባላቸው ባለሙያዎች ራሱ
ራሱ በቂ ሆነ ስልጣናና የምክር አገልግሎትም እንሰጣለን ይላችኋል። ምርቶቻችን የእንቁላል ጣይ ዶሮ መኖ፣ የቀይብ ዶሮ መኖ፣ የእንቁላል ጣይ ዶሮ ጫጩት መኖ፣ የስጋ ዶሮ ጫጩት መኖ፣ የስጋ ዶሮ ማሳደጊያ መኖ፣ የስጋ ዶሮ ማወፈሪያ መኖ፣ የወተት ላም መኖ፣ የስጋ ከብት ማደለቢያ መኖ፣ የጊደር መኖ፣ የጥጃ መኖ፣ የፍየሎችና በጎች መኖ፣ የጋማ ከብቶች መኖ ሁሉም አለ። እንግዲህ እልፍ ሲሉ እልፍ ያገኛሉ። የምርት ማከፋፈያዎቻችን በየአካባቢው የሚገኝ ሲሆን በሚፈልገው መጠን ላከፋፋዮች ወይም ቀጥታ ከፋብሪካችን በሰሜን ሸዋ ቡልጋ ከተማ አስተዳደር ቱሉፋ ከተማ እንዲሁም በዋናው ቢሮ አዲስ አበባ ብስራተ ገብርኤል በአይኔ ህንጻ 3ኛ ፎቅ ቢሮ ቁጥር 19 ያገኛሉ። በስልክ ቁጥር 0113811181 ወይም በ0953535370 ወይም 0985858522 ላይ ይደውሉና ሄሎ ይበሉን ይላችኋል። አልፍ የእንስሳት መኖ ማቀነባበሪያ ፋብሪካ እጅግ አድርገን ነው እናመሰግነው። ይዘቱ ራሱ በጣም የሚገርም ነው። ከ12 በላይ ይዘቶች ነው ያሉትና መኖ ምን ያህል እየተቀመመ እንደሆነ እንዲሁም ደግሞ ዓለም አቀፍ መስፈርትንም ያሟላ ነው አልፍ የሚያመርተው። አጠቃላይ ደግሞ የሚያቀርበው አልፍ ማኑፋክቸሪንግ እና ኮሜርስ ነው። ስለዚህ እጅግ በጣም እናመሰግናለን። ሌላኛው አጋራችን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይህን ዝግጅት በክብር ስለደገፈልን እጅግ በጣም እናመሰግናለን። በኢትዮጵያ አስገዳጅ የሆነውን የአካል ጉዳተኞች ህግ ለማውጣት ከሌሎች ባለድርሻ አካላት ጋር በትብብር እየሰራን ነው። ኮሚቴም ተዋቅሯል። ሁሉም ማህበራት የተወያዩበት ህግ በአጠቃላይ እንዲወጣ የራሴን ጥረት እያደረኩኝ ነው። ስለዚህ እናንተም ከኛ ጋር መስራት ትችላላችሁ ብሏል አጋራችን ስለሆነ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽንን እጅግ በጣም እናመሰግናለን። በስምንት አካል ጉዳተኛ ሴቶች በ1995 ዓ.ም ተመረተ የተቋቋመው የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር በአሁኑ ጊዜ በ8 ክልሎች 9 ቅርንጫፎችን ከፍቶ በመስራት ላይ ይገኛል። እንኳን ለብርሃነ ልደቱ በሰላም አደረሳችሁ መልካም የገና በዓል በማለት የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ፕሮግራማችንን በክብር አጋር ሆኖ ስፖንሰር ስላደረገልን እናመሰግናለን። አካል ጉዳተኞችን ሴቶችን እናብቃ፣ ወደ መሪነት እናምጣ፣ ከጥቃትም እንጠብቃቸው ይላል የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር። በዓል ነው እንግዲህ። በዓል ደግሞ ሲመጣ ቤትን ሸብረቅ ደመቅ ማድረግ ያስፈልጋል ብሎ ስፖንሰር አድርጎልናል ሚላኖ ፈርኒቸር። እንኳን ለገና በዓል በሰላም አደረሳችሁ። እጅግ ዘመናዊ ማራኪ እንዲሁም ቅንጡ የሆኑ አዳዲስ ፋሽኖችን ከታላቅ ቅናሽ ጋር ማቅረባችን ስንገልጽ በደስታ ነው ይላችኋል። ዘመናዊ ሶፋዎች፣ አልጋዎች፣ የምግብ ጠረጴዛዎች፣ በአጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን እኛ ዘንድ ማግኘት የሚችሉ መሆኑን በደስታ እንገልጻለን ይላችኋል ሚላኖ ፈርኒቸር። እኛ ጋር ሲመጡ የሚፈልጉትን የፈርኒቸር ውጤቶች እጅግ በተመጣጣኝ ዋጋ ያገኛሉ። ከፈለጉም መጥተው ይዘዙን፣ አስውበን ሰርተን እናቀርባለን። ነጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ ዓመት ነጻ ዋስትና ጋር በጥራት በውበት በአይነትና በጥንካሬ አምነውብን ስለመረጡን እናመሰግናለን። አድራሻ ቁጥር 1 ጀሞ መስታወት ፋብሪካ ፊት ለፊት አስዬ ህንፃ ምድር ላይ ነው። ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት። ለበለጠ መረጃ በ0911 23 17 82 ወይም በ0941 73 79 79 ላይ ይደውሉ ይላችኋል። ሚላኖ ፈርኒቸር በዓሉ የሰላም የደስታ እንዲሆንላችሁ ከልብ ይመኛል። እኛም እጅግ አድርገን ነው የምናመሰግነው የጣፋጭ መዝናኛችን ስፖንሰር ስለሆነን። አንተም እንዲህ ውብ በሆነ መንገድ ስላነበብከው እናመሰግናለን። እኔ የሚገርመኝ ሚላኖ ፈርኒቸር ውበት፣ ምቾት፣ ጥንካሬ ጥራት ሶስቱንም ተመጣጣኝ ዋጋ ባለው በጣም ነው ደስ የሚለው። በቤታችን ግርማ ሞገስ ያለው ሚላኖ ፈርኒቸር በተለይ በዚህ ወቅት ቅድም ግዛቸውንም ስናናገረው ነበር አይደል፣ ሰርግ ይበዛል። ተጋቢያዎች ደግሞ ከሚያስፈልጓቸው ነገሮች አንዱ የፈርኒቸር ውጤት ነው። ስለዚህ በአቅማችሁ ልክ ፈርኒቸርም ሲባል ፈርኒቸር አለ ጥራት ያለው ስለዚህ ወደ ሚላኖ ሜር ነው። ለማንኛውም ሚላኖ ፈርኒቸርን፣ አልፍ የእንስሳት ማቀነባበሪያ ፋብሪካ፣ አቢሲኒያ ባንክ፣ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበርና የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽንን በጣም እናመሰግናለን። ከደቂቃዎች በኋላ መልእክቶቻቸውን እናስደምጣለን። ቀደም ሲል የጣፋጭ መዝናኛ መደበኛ ፕሮግራም መቼ ነው መጽሐፍት ለመሸለም በ0921 222828 ላይ ቴክስት ልታረጉ ትችላላችሁ። ስማችሁን አትርሱ። ይመንን እናመሰግናለን። የመጽሐፍት መደብሩን በተለይ ተማሪዎች እናበረታታቸዋለን ተብሏል እና ቁጥሩን አስታውሳለሁ። ሄሜን የመጽሐፍት መደብር እናመሰግናለን። 0921 222828 ላይ ቴክስት አድርጉልን። በነገው ፕሮግራማችን በጣም የሚገርሙ ዝግጅቶች አሉን። ስለ ገና ጨዋታ እናነሳለን። በገና ጨዋታ አይቆጡም ጌታ፣ በገና ጨዋታ የለም ሎሌ ጌታ ብለን
ስላጫውቱ በጣም የሚገራርሙ መረጃዎችን ሰጣችኋለን። የተረሱ የኢትዮጵያ ወጎችንም እናነሳለን። ነጠላ እነ ድፎ ዳቦ የተዘነጉ ነው። እኛ በግናል አላ ገና እንግዲህ ያው የስጦታ ባለ እኛ አረ እኛ ጋር መጣውን ገና ድፎ ዳቦ ያልበላበት ጊዜ አለው ለገና ተረሳለ። እኔም ይገኝ ግን ተረሳለ ለምን አይችል ድፎ ዳቦ ተረስቶማ በዓል እኮ ሊሆን አይችል። የተረሱ የተረሱ አሉ ሲነገር ሰማቸዋል ምን በሌላ ተተኩ ናሽ የስጦታ ባል ነው አለሙ የስጦታም እናከናንባቸዋለን ይያለ ይዞም አልመጣም ኩለኛ ራስ ኮስት ጋር አን ሁለት ስለናችሁ እኮ ለኔ ብሰጥ ይንሻል አራ ታንጂ እዛም ብቸኛ ነኝ ትላለህ እዚህም ሁለት ስለናችሁ ታዲያ እንዴ አዩ ለባንኛው ማርማጮች እንኳን አደረሳችሁ መልእክት መላክት ትችላላችሁ ባጭር ጽሁፍ መልእክትም በ0921 28 22 22 28 28 ካልቻልከው ታይ እሺ እሺ ከደረስቲ እስቲ ከማት ቆየ ይያሉ ነው አድማጮች እንግዲህ አዎ አይ አሁንም ኤን ከሚቀጥለው ፕሮግራም በኋላም ሌላ የምንሰጠው ስጦታ አለ። የነገው ግን ዶሮዎች ተዘጋጅተዋል እንቁላል ተዘጋጅተዋል ካርድ ተዘጋጅተዋል አድማጮች ለዚህ ተዘጋጁ ስፖንሰሮቻችን ይሸልሟችኋል ያንበሻብሻችኋል። አሁን ወደ ስፖንሰሮቻችን እንሂድና በኩራጽዮን ሽመልስ አንድ ፕሮግራም አዘጋጅቷል አስታራቂው ገና ሚል ባንደራባችን ሙባረካሊ የሚያቀርበው ሙቤ ቀድም እንደው ዝም ብላ አንተ ከመረጃውን ከሰጠን በኋላ አለፍ ነው ቭላድሚር ፑቲን ገናን ምክንያት በማድረግ አዎ ማለት ትንሽ የጦርነት መንፈሱ ጋብ ይበል ተክሱና ቆም ብለው ነበር ግን ያው ዜሌንስኪ ደግሞ አልቀበልም ብለዋል። አያያየ ማዘናጊያናት ማዘናጊያናት እሄ ያው እኛ ያሸነፍንበት ያለውን ጦርነት ለማስመለስ ነው ይላል። የተወሰነው ነገርና አንሶስቲ የክሬምሊን መግለጫ እንደሚለው በፓትሪያርኩ የቀረበውን ጥሪ ከግምቱስ በማስገባት ፕሬዝዳንቱ ከዩክሬን ጋር ባሉ ግንባሮች ሁሉ ለ36 ሰዓታት የሚቆም የተኩስ አቁም እንዲደረግ ለመከላከያ ሚኒስትሩ መመሪያ ሰጥቷል። ፑቲን ዩክሬንንም በጉዳዩ ላይ መልስ እንድትሰጥ ጥሪ ያቀረቡ ሲሆን ይህም ግጭት ባለባቸው አካባቢዎች የሚኖሩ በርካታ ቁጥር ያላቸው የኦርቶዶክስ እምነት ተከታዮች የገና በዓል ዋዜማንና ነገ የሚከበረውን የገና በዓል ማክበር እንዲችሉ ነው ብሏል። ይሁን እንጂ ፕሬዚዳንት ዜሌንስኪ ምሽት ላይ ባስተላለፉት ቪዲዮ ሩሲያ የዩክሬን ጦር በመስራቅ ዶንባስ ግዛት እያደረገ ያለውን ግስጋሴ ለመግታትና የሰው ኃይልና መሳሪያ ለማስገባት የተኩስ አቁሙን እንደ ሽፋን መጠቀም ትፈልጋለች ብሏል። ፕሬዚዳንቱ ጨምሮም ይህ ምን ጥቅም ይሰጣል ኪሳራቸው ነው የሚያባብሰው ብለዋል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኮሌባ በበኩላቸው ሞስኮ ፕሬዚዳንት ዜሌንስኪ ለሰላም ያላቸው አቋም በተደጋጋሚ ችላ ብላለች ሲሉ ሩሲያ ታህሳስ 24 ኬርሶንን ስትይዝና በአዲስ ዓመት ዋዜማ ጥቃት መፈጸሟ ሞስኮ በሃይማኖታዊ በዓላት ወቅት ግጭት ለማቆም ፍላጎት እንደሌላት ማሳያ መሆኑን እንግዲህ አጣቅሷል። እንግዲህ እስቲ ገና ስላስታረቀበት አንድ ጉዳይ እናነሳለን በኋላ ቀደም ሲል እንዳልነው ስፖንሰሮቻችንን መልእክቶቻቸውን እንስማ ሙዚቃ እንጋብዝ እንመለሳለን። ፕሮግራማችን ጣፋጭ መዝናኛ የገና ጨዋታ በስጦታ በኤፍኤም 97.1 ላይ እየተከታተላችሁ ነው እስከ 12 ሰዓት እንቀጥላለን። አድማጮቻችን ባጣፋን አረቡን ጥሩ ከሆነ ደግሞ ንገሩን 0115525484 0115525485 ላይ ልትደውሉን ትችላላችሁ። በቴክኒኩ መቅደና መስፈን በፕሮግራም መስተንግዶ ገድለ ሚካኤል አበበ ሙባረካሊና ሚካኤል ንጉሴነን አብራችሁን ቆዩ አድማጮቻችን። በገበያ ላይ እልፍ በእንስሳት መኖ ማቀነባበር በተግባራዊ ምርምር የረጅም ጊዜ ልምድና ብቃት ባላቸው ባለሙያዎች የሚታገዝ የመኖ ይዘት ፎርሙላው ባለም አቀፍ ስታንዳርድ መሰረት የተዘጋጀ እልፍ ለእንስሳት ማድለቢያ ለወተት ላሞች ለዶሮዎች በተለያየ ደረጃ የተዘጋጀ በዘመኑ ማቀነባበሪያ ማሽኖችና በበቁ ባለሙያዎች ታግዘን 12 የተለያየ ይዘት ያላቸውን የእንስሳት መኖዎች ይዘን ቀርበናል። ለእንስሳት ጤና ለርሶ ፎይታን የሚሰጠውን እልፍ ለማግኘት እልፍ ይበሉ። ወደ ሰሜን ሸዋ ዞን ቡልጋ ከተማ አስተዳደር ቱሉፋ ከተማ ወይም በአዲስ አበባ ከተማ ብስራተ ገብርኤል አካባቢ ባይኔ ህንጻ 3ኛ ፎቅ ቢሮ ቁጥር 319 ይምጡ። ስልክ 0953 53 53 7 0985 85 85 22 ጥሩውን ለእንስሳት ይመግቡ። እልፍ እንደ ስሙ ከፍ እልፍ ማኒፋክቸሪንግ እና ኮሜርሻል። እንኳን ለገና በዓል በሰላም አደረሳችሁ። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን
አካል ጉዳተኞችን በትምህርት በስራ በፍትህ አካታች ማድረግ ከመአበረሰቡ የሚጠበቅ ግዴታ ነው። አካል ጉዳተኛ ህፃናትን ወደ ትምህርት ቤት እናምጣ። በልፋትና በጥረታቸው ደም ከፍለው የተማሩ አካል ጉዳተኞችን ስራ በመቅጠር የበኩላችንን ኃላፊነት እንወጣ። የአካል ጉዳተኞችን ሰብአዊ መብት ለመጠበቅ በአካል ጉዳተኞች ዙሪያ የወጡትን ህጎች እናክብር። ለአካል ጉዳተኛው ማህበረሰብ ህይወት መሻሻል ትልቅ ተስፋ የተጣለበትና በረቂቅ ደረጃ ያለው የተጠቃለለ የአካል ጉዳተኞች ህግ በአጠረ ጊዜ ጸድቆ ወደ ስራ እንዲገባ ሁሉም ባለድርሻ አካላት ኃላፊነታቸው እንዲወጡ ፌዴሬሽኑ ጥሪውን ያቀርባል። መልካም በዓል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን። ገና የስጦታ የጨዋታ የደስታ በዓል እንኳን አደረሳችሁ። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር። ስጦታችንን ያለ ስስት የምንሰጣጥበት፣ ሎሌና ጌታው ያለ ከልካይና ልዩነት የሚጫወቱበት፣ ደስታችን እጥፍ ድርብ ሆኖ ለሌሎች የሚተርፍበት፣ በአውደ አመቱ ድባብ፣ በገበያው ግርግር፣ በገዢና ሻጭ ክርክር፣ በጠጅ ሳሩ፣ በእጣኑ ሽታ ደምቆ አሸብርቆ የሚከበረው ውብ ባህላችን። ከቤት እንደጎድል ያለንን አካፍለን ከማጀቱ ጉድጉድ ድፎ ዳቦ ዶሮ ጠጁን አሰናርተን ከዘመድ አዝማድ ቤተሰብ ጎረቤት ወዳጅ ተጠያይቀን ለደረስንበት አመስግነን ለከርሞ ቸር ተመኝተን የምንውልበት በዓላችን እንኳን አደረሳችሁ። የኛ ሰውዳቤት በጣም ይደምቃል። ለሁላችንም ሙሉ በዓል ይሁን። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር። የገና በዓል በሸመታ በስጦታና በፌሽታ የታጀበ ነው። ባንካችን አቢሲኒያ መጪውን የገና በዓል የደመቀ ለማድረግ እስከ በዓሉ ድረስ የሚቆይ በፍረሽ ኮርነር፣ በሸዋ፣ በሎሚያድ፣ በወልማርት፣ በፋንቱና በሌሎችም የአቢሲኒያ ባንክ ፖስት ማሽኖች በሚገኙባቸው ሱፐርማርኬቶች ተገኝተው በአቢሲኒያ ካርድ ሲገበያዩ የተለያዩ አስደሳች ስጦታዎችን አዘጋጅቶ ይጠብቆታል። መልካም በዓል። አቢሲኒያ የሁሉም ምርጫ። እንኳን ለገና በዓል በሰላም አደረሳችሁ። ሚላኖ ፈርኒቸር እጅግ ዘመናዊና ማራኪ እንዲሁም ቅንጡ የሆኑ አዳዲስ ሶፋዎችን ከባለ ቅናሽ ጋር ማቅረባችንን ስንገልጽ በደስታ ነው። ዘመናዊ ሶፋዎች፣ አልጋዎች፣ የምግብ ጠረጴዛዎች፣ በአጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን ከኛ ዘንድ ማግኘት ይችላሉ። እኛ ጋር ሲመጡ የሚፈልጉትን የፈርኒቸር ውጤቶችን እጅግ በተመጣጣኝ ዋጋ ያገኛሉ። ከፈለጉም መጥተው ይዘዙን፣ አሱበን ሰርተን እናቀርብልዎታለን። ነጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ ዓመት ዋስትና ጋር። በጥራት፣ በውበት፣ በምቾትና በጥንካሬ አምኖብን ስለመረጡን እናመሰግናለን። አድራሻ፣ ቁጥር 1 ጀሞ 1 መስታወት ፋብሪካ ፊት ለፊት አሰዮ ህንፃ ምድር ላይ፣ ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት። ለበለጠ መረጃም በ0911 23 1782 ወይም በ0941 73 7979 ላይ ይደውሉልን። ሚላኖ ፈርኒቸር። መልካም የገና በዓል። እንኳን አደረሳችሁ። እንኳን አብሮ አደረሰን። Show if I can't move your corpse, so I'll go on.
نبر كازينا مدرس كربو تلاتة جسيف الله بولاو كنا كركتيا ودال كانو كنا كركتيا ودال كانو كسسي لشر قدو سيكار بازيماو يكنو كبير زيكت سيمن يو بازيماو كوتي ميال باقر عندي نايسي سباسف سواتا ومستنقيدو رستان اولي بيتاسف سواتا ومستنقيدو رستان اولي بيتاسف FM Addis 97.1 شغلو دورو يتارج موكت يغيرو كتالا كناش مرتن كشنتو كواتو نملا وين كبورتو كواتو نملا وين كبورتو يويرا يكوباتو يجيبو دابوشيتا يربار ننجرا كاقريرا كوليتا عريتي تجي صارو يبتانجي كالبت بيتقادو يشتتلن عودامت عودامت بسكيل اللي مالنا بتفير عندولن بمعلون يدستانا بسلام ياركلن تسسي لشر قدو سيكار بازيماو يكنو كبير سيكرت سيمن يو بازيماو كوتي ميال باقر عدي نايسي سباسف سواتاو مستان كدو بستان اولي بيتسف عريتي تجي صارو يمتانجي كالبت بيتواجاو يشتتلن عودامت عودامت بسكيل اللي مبالنا FM Matisse, c'est un assassin de ta bande. እንኳን ለገና በዓል በሰላም አደረሳችሁ ሚላኖ ፈርኒቸር እጅግ ዘመናዊና ማራኪ እንዲሁም ቅንጡ የሆኑ አዳዲስ ሶፋዎችን ከባል ቅናሽ ጋር ማቅረባችንን ስንገልጽ በደስታ ነው ዘመናዊ ሶፋዎች አልጋዎች የምግብ ጠረጴዛዎች አጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን ከኛ ዘንድ ማግኘት ይችላሉ እኛ ጋር ሲመጡ የሚፈልጉትንም የፈርኒቸር ውጤቶችን እጅግ በተመጣጣኝ ዋጋ ያገኛሉ ከፈለጉ መተው ይዘዙን አሱበን ሰርተን እናቀርብልዎታለን ነጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ አመት ዋስትና ጋር በጥራት በውበት በምቾትና በጥንካሬ አምኖብን ስለመረጡን እናመሰግናለን አድራሻ ቁጥር 1 ጀሞ 1 መስታወት ፋብሪካ ፊት ለፊት አሰየው ህንጻ ምድር ላይ ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት ለበለጠ መረጃ በ0911 231782 ወይም በ0941 737979 ላይ ይደውሉልን ሚላኖ ፈርኒቸር መልካም የገና በዓል ዋና ደረሳችሁ ዋና ብሎ አደረሰን
ተመልሰናል። እንዴት ናችሁ አድማጮች? በድጋሚ በያላችሁበት በትራንስፖርት ውስጥ ወይም ደግሞ ቤታችሁ በቢሮ ውስጥ በተለያየ ሁኔታና በተለያየ አጋጣሚ እየሰማችሁን ላላችሁ ሁሉ የጣፋጭ መዝናኛ ልዩ ዝግጅታችን እስከ 12 ሰዓት ይቀጥላል። በነገራችን ላይ FM አዲስ 97.1 በዋዜማውና በእለቱ በርካታ ዝግጅቶችን ሰንቆላችኋል። እናንተ ለአድማጮቻችን ክብር ይመጥናሉ ያልናችሁን ሁሉ ይዘናል። እንድታደምጡን ባክብሮት እንጋብዛችኋለን። የኢትዮጵያ አካል ጉዳተኛ ጋዜጠኞች ማህበር ፕሬዝዳንት ተስፋዬ ገብረ ማርያም እንኳን አደረሳችሁ ለመላው ቤተሰቦቼ፣ ለአካል ጉዳተኛ ጋዜጠኞች፣ ለመላው የኢትዮጵያ ሕዝብ መልካም በዓል እንዲሆንላችሁ እመኛለሁ ብሎ መልካም ምኞቱን አስተላልፏል። እናመሰግናለን። አንድ ሁለት አድማጮችን እንኳን አደረሳችሁ መልእክቶቻቸውን እናስተላልፍ። ወንድም ተካሽ ፈራ ከአምቦ በመጀመሪያ የከበረ ሰላምታ ለገርላ አቅርብልኝ ብሏል። ይሄው አድርሻለሁ። እየተወቀስኩ ነው ባለፈውም አቅርብዬ ብሏል። እኔ ግን ወዲያው ነው ማደርሰው። ጥሎብኝ ለብቻ ይሆናል ጥሎብኝ ወዲያው ነው ማደርሰው። ያው በመላው FM አዲስ 97.1 በመላው ዓለም በፌስቡክ እንደመደመጣችን ወንድም ተካሽ ፈራውም እንግዲህ ባህር አቋርጠው ላሉ ጓድ ወዳጅ ዘመዶቹ እንኳን አደረሳችሁ ብሏል። ለአድማሱ ወርቁ አውስትራሊያ፣ ለፍቃዱ ቸሩና ለውቢት ማሞ አሜሪካ፣ እንዲሁም ለቴዎድሮስ ታምሩ ጀርመን እንኳን አደረሳችሁ ብሉልኝ ብሏል። ወንድም ተካ አድርሰናል። ጋሻው ከሱሉልታ ለመላው ኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ መልካም በዓል በሉልኝ ብሏል። ወንድም ተካውን ሲዘረዘር ትዝ ያለኝ ሰርግ ላይ በጣም እንትንም ብለው ልክ ኬክ ተከተቆጹ አንተና አንተና ከአሜሪካ እንኳን ደስ ያላችሁ ብለዋል። አሁን ኮንዶም በእንትን ተጀምሯል። በፕሮጀክተር ተደርጎ የስካይፕ ቀጥታ መልእክት አስተላልፋለሁ። አሁን ቅርብ ጊዜ ደግሞ እንደዛ አይነት ተጀምሯል። ሰውን ያሰደደው እኮ እሱ ነው። ምኑ ምኑ ምኪ? ያው እንደነሱ ለመታየት ነው አይመስልኝ። ጫለዋነች ሳንቲም ወን ዶላር ታዲያ። አድማጮቻችን እንቀጥላለን። እስከ 12 ሰዓት ነው የምንቆየው። አብራችሁ እንድትቆዩ ባክብሮት እንጋብዛለን። ወይ ተመረጡ እንደ ሶስቱ አድማጮች? አልተመረጡም። አዎ እየተላከ 12 ሰዓት ድረስ ባለው እንግዲህ እንመርጣለን። አዎ ሄመኖችም በጣም ሜክሲኮ ላይ በደንብ እየተደመጣችሁ ነው ብለዋል። እጅግ በጣም እናመሰግናለን። ይህን ስጦታም ስላዘጋጁልን አጋሮቻችንም ተዝናኑ ተደሰቱ እያሉ ነው። ሜክሲኮ ስትል ይቅርታ ገልቻ፣ ሜክሲኮ ስትል ምን አስታወስከ ይመስለ? የእጽ አዘዋዋሪ ኤል ቻፖ ልጅ እንግዲህ በቁጥጥር ስር ከዋለ በኋላ በሜክሲኮ ግዛት ከባድ አመፅ ተከስክሷል። እንግዲህ ብዙዎቻችን እንደምናውቀው ኤል ቻፖ አደገኛ የሆነ አዘዋዋሪ ነው። በፊት የነበረው ፓብሎ ስኮባር ነበረ። አሁን ኤል ቻፖ በጥብቅ ሲፈለግ የነበረው ሜክሲኮዊ እጽ አዘዋዋሪ ኤል ቻፖ ጉዝማን ልጅ በፖሊስ ቁጥጥር ስር ከዋለ በኋላ በሜክሲኮ ግዛት ከፍተኛ አመፅ ተቀስቅሷል። የአባቱ ሲናኦ የእጽ አዘዋዋሪ ቡድን ይመራል የተባለው ኦቪዲዮ ጉዝማን ሎፔዝ በኩሊያና በቁጥጥር ስር ከዋለ በኋላ ወደ መዲናዋ ሜክሲኮ ሲቲ እንዲዘዋወር ተደርጓል። በኤል ቻፖ ልጅ እስር የተበሳጩ አደገኛ ቡድን አባላት ከጸጥታ አካላት ጋር ከባድ ተኩስ ልውውጥ እንዲሁ አድርጓል። መንገድ ዘግተዋል። መኪኖችና መኖሪያ ቤቶችን አቃጥሏል። እንዲሁም በአየር ማረፊያ ላይ ጥቃት ሲሰነዝሩ ቆይተዋል። ሁለት አውሮፕላኖች በጥይት የተመቱ ሲሆን ሲናሎአ አየር ማረፊያ ከመቶ በላይ በረራዎችን ለመሰረዝ ተገደዋል። እስካሁን ቢያንስ የሶስት ፖሊስ አባላት ህይወት ማለፉ የተገለጸ ሲሆን የግዛቱ አስተዳዳሪ ቢያንስ 18 ሰዎች ወደ ሆስፒታል ተወስደዋል ብሏል። በዚህ በዓል ማግስት ማለት ነው። ሜክሲኮ ሜክሲኮን አንመጣ ነገርን ነገር ያነሳዋል። የፓብሎን ግን ተወዳጁ ጋዜጠኛ እሸት ያሰፋ የሰራውን አንድ ፕሮግራም ሰምቼ በጣም በጣም የሚገርም ሰው ይወጣቃል። ራሱ ፊልሙን የተረከው ተከታታይ ፊልም ተሰርቶለታል። ወደ 74 ክፍል ያለው ፊልም ተሰርቶለታል እና ራሱ ፊልሙን ነው በቃ እሱ ፕሮግራም ላይ የምትሰማው። በጣም የሚያምር ፕሮግራም ነው። አድማጮቻችን እንቀጥላለን። ቀደም ሲል እንደገለጽ ነው ዛሬ ሌላው ተወዳጁ አርቲስት ግርማ ተፈራ አልበሙ ይለቀቃል። ከአስር ሰዓት ጀምሮ ነው እንደውም ተብሎ የነበረው። ከግርማ ጋር ቀጠሮ ይዘናል። ለማግኘት እየሞከርን ነው ግን ስልኩ እየሰራልን አይደለም። ከፕሮዳክሽናችን በኋላ ይህንን እናስደምጣለን። ሚላኖ ፈርኒቸር፣ እልፍ የእንስሳት መኖ ማቀነባበሪያ ማዕከል፣ አቢሲኒያ ባንክ፣ የሁሉም ምርጫ፣ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን፣ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር፣ ሁሉም እንኳን ለብርሃነ ልደቱ በሰላም አደረሳችሁ ብሏችኋል። በነገው ፕሮግራማችን ልዩ ልዩ ዝግጅቶች አሉን። ተወዳጁ አርቲስት ሰማይን በለው እንግዳችን ነው። ሰሜ ከነገረኝ ገጠመኝ በጣም ብዙ የሚያስቁ ገጠመኞች ነግሮኛል፣ ግን አንዱን ልንገራችሁ።
قبد جمر ارغو اسمعما تشوال جمر بتشا سمي سنت سمال ميكي مالش يا نينكوان سمي تنش تمتم تدرسني عند 3 يمسلني مو بيني دي يا رجل عند 3 اشي ترا بالا غيرو አብጃሉ ያጂ ነው እንደዚህ አረ በእናትህ አንተ በቃ እንደኔ የዋነ እንደኔ የዋነ ጥሩ ጥሩ ስም ነው መረጥ ሰሜ ባላገር እሺ ሰሜ ሞባይል እሺ ሰሜ ድልድይ አንድ ያለ ባምቢስ ጋር ይሄድኩ ከኋላ ነው አለ መስኮት ከፍቻለሁ ከፊት ያለው መኪና የት ነህ አኔ ነገርኩ ሰሜ ድልድይ ጋር ደርሻለሁ አልኩ አይደል እንዴ ይላል አለ ከኋላ አተ ምን ይያልኩ ነው ስለዋለ ያው እሱም ከኋላ ያለ አለዋል እንዳትገባ በለው ልጋሚ እንዳትገባ በሰዓቱ ያው ከባድ አጋጣሚ ነበር ካለፈ በኋላ እንደዚህ ዘና ምን ልበት እንትን እየፈጠረልን ነው ግን ሞባይሏስ ሞባይሏን እንጠብቃ እ ሞባይሏ አባዲስ መልክ መጣለች ኮሳ አንኩ ተቀይራለች ምትሰበሩና መጣለች የትኛው ስልክ ነበር ግን ታስተዋሰዋለ ሰሜ ሞባይል 3300 ነው 3310 አረለም 3300 አድማጆች ይፈርዱናል ግን ስልኩ 3310 ነው ምክንያቱም ስልኬ ስለነበረ አይ የኔም ስልክ ነበር አረ ያው የሚገርም እህቴ ከውጭ ልካልኝ አቤት እንዳይሰረቅ እንዴው እንደነበር የምጫሽ አንድ ገጠመኝ ልንገር ስለ ሞባይል ጓደኛችን አንድ ጓደኛችን ብቻ ነበር ሞባይል ያለው እና ሞባይሉን ማታ እየተጫወተን የት እንደምናስቀምጠው ይጣፋል አንድ ገብ ብንፈልግ አጣ ነውና የሱቅ ስልክ ያለው ከዛ ቤት ረጅም ርቀት ሄደን ተላኩኝ ለምን ነው ገብቷል ሄጄ ስደውል የሞባይሉን ድምጽ ሰምተን ለማለቅ አንድ ብቻ ስልክ በመኖር ምክንያት አንድ ብቻ አይዛ ጊዜ አስደውለኝ ስራሱ እሱኮ ማለግርማ ሞገስ ነው አባቴ ምንም ቢጠይቅ ይመለስልኝ ምን አለው ለሰርግ ምን አለው ሲ ሞባይል አለ እንቀጥላለን አስታራቂው ገና ፕሮዳክሽናችን እንድትከታተሉን ጋብዛለን በክብረጽዮን ሽመልስ አዘጋጅቶታል ሙባረካሊ ያቀርባል አልፍ የእንስሳት መኖ ማቀናባበሪያ ማዕከል የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አቢሲኒያ ባንክ የሁሉም ምርጫ እንዲሁም ደግሞ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበርና የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አጋሮቻችን ናቸው ሚላኖ ፈርኒቸር የፕሮግራማችን አጋሮች ናቸው ሁሉንም በጣም እናመሰግናለን ሚኬ ግን ትረሳል እንደዛ ወደ ዝግጅት ስንሄድ መልካ ከባለ ታሪክ ማህደር አለማችን ላይ የሚገኙ የክርስትና እምነት ተከታዮች በጋራ ከሚያከብሯቸው በዓላት አንዱ የገና በዓል ነው። ገና የሚለው የበዓሉ ስያሜ ሁለት አይነት ትርጓሜ ይታወችን ይዛል። አንደኛው ምንጩን ከግሪክ ያደረገ ሲሆን ልደት የሚል ትርጉምን ይሰጣል። በሌላ በኩል ደግሞ ነቢያት የጌታ መወለድ እየተጠባበቁና ዘመን እየቆጠሩ ገና ይሄን ጊዜ ቀረ ይሉ ስለነበረ በዛ ስም ተጠራ የሚሉም አሉ። ዓለም በታሪኩ ከመይረሰው የገና ቀናት መካከል በአንደኛው ዓለም ጦርነት ወቅት የተከበረው የገና በዓሉነታ ነው። በዛሬው ፕሮግራሚ መነሻ ካደረኩት የገና በዓል መሰረት አድርጌ ከዛሬ 107 ዓመታት በፊት ስለተከበረው አንድ የተለየ የገና ቀን ይሆናል። የፕሮግራሙ አዘጋጅ በክርስቲያን ሽመልስ ነው። ሙባረካል ያቀርብላችኋለሁ። አስታራቂው ገና የመጀመሪያው የዓለም ጦርነት ወይም ታላቁ ጦርነት በነሐሴ ወር 1914 ነበር የተጀመረው። ይህ ጦርነት የምዕት ዓመት ታሪክ ቢኖረውም እስካሁን ግን እንደዚህ አይነት አስከፊ ጦርነት በዓለም ላይ አልታየም።
ጦርነቱ ለአራት አመታት የዘለቀ ሲሆን ከ10 ሚሊዮን በላይ የሚሆኑ ሰዎችን ለሞት ያደረገ ነበር። ዓለም ላይ በፊትም ሆነ በኋላ ከተደረጉ ጦርነቶች አላማው በግልጽ ያልታወቀና ትርጉም የለሽ የጦርነት ምሳሌ ሆኖ በታሪክ ውስጥ ተመዝግቧል። ለጦርነቱ ጅማሮ በርካታ ምክንያቶች ቢኖርም የኦስትሪያው መሪ አርክዱክ ፍራንስ ፈርዲናንድ ግድያ ዋነኛ ምክንያት ነበር። ከግድያው በኋላ ኦስትሪያ መሪን ገደለችብኝ ባለችው ሰርቢያ ላይ ጦርነት አወጀች። የሰርቢያ አጋር የነበረችው ሩሲያም ለጦርነቱ ከሰርቢያ ጎን ቆመች። በተቃራኒው የኦስትሪያ አጋር የሆነችው ጀርመን በሩሲያ ላይ ጦርነት አወጀች። እንዲህ ያለ የቀጠረው ጦርነት በጥቂት ቀናቶች ውስጥ እየሰፋ መጥቶ የዓለም ሀገራት የማዕከላዊ ኃይሎችና የተባበሩ ኃይሎች ተብለው በሁለት ጎራ ተከፍለው መዋጋት ጀመሩ። የጀርመን ጦር በፈረንሳይና በእንግሊዝ ጦር ተመቶ ከፈረንሳይ ከወጣ በኋላ ወደ አይሲኒ ሸለቆ አፈግፍጎ በቆፈራቸው ጉድጓዶች ውስጥ መሸጉ። በዚህ የተደናገጡት የፈረንሳይና የእንግሊዝ ጦሮች በዚያው ሸለቆ ላይ ጉድጓዶችን መቆፈር ጀመሩ። ነገር ግን በሁሉም ዘንድ ጦርነቱ በጥቂት ወራቶች ውስጥ ይጠናቀቃል ተብሎ ይታመን ነበር። ሊቃነ ጳጳሳት ቤኔዲክቱስ 16ኛ ጥቂት ቀናት የቀረውን የገና በዓልን ለማክበር በተፋላሚዎቹ ኃይሎች መካከል ይፋዊ እርቅ እንዲደረግ ጠይቀው ነበር። ቢያንስ መላእክት በሚዘምሩበት ምሽት ጠመንጃዎች ዝም ይበሉ አሉ። ነገር ግን ጥያቄያቸው በሁለቱም ኃይሎች በኩል ተቀባይነት ሊያገኝ አልቻለም ነበር። ሆኖም ሁለቱም ኃይሎች በመዕራቡ የጦር ሜዳ ላይ ለሚገኙት ወታደሮች የገና ደስታን ለማምጣት ከፍተኛ ጥረት አድርጓል። በመዕራቡ የጦር ግንባር ላይ ከሚገኙት 355,000 ለሚሆኑት የእንግሊዝ ወታደሮች በጊዜው የእንግሊዝ ልዕልት በነበረችው ልዕልት ሜሪ አማካኝነት የገና ስጦታዎች ተልኮላቸው ነበር። ይህም ልጆቹን ወደ ጦር ሜዳ ለላከው የእንግሊዝ ህዝብ አስደሳች ነገር ነበር። በጀርመን በኩልም ተመሳሳይ አይነት ስጦታዎች ተልከው ነበር። በገናው አዜማ ምሽት ላይ ከጀርመኖቹ የጦር ምሽጎች አንድ እንግዳ የሆነ ነገር እየተከናወነ እንደሆነ የጦር አመራሮቹ ገመቱ። አንድ አይነት ድምጾች ከወደ ኖማስላንድ ወይም የማንም ሰው ያልሆነ መሬት ከሚሉት ቦታ ጨለማውን እያለፉ ይሰሙ ነበር። የሚሰማው ድምጽ ከዚህ በፊት በዚህ ጦርነት ላይ ማንም ሰምቶት የማያውቀው የመዝሙር ድምጽ ነበር። የህብረት ወታደሮች ግን ጀርመኖች የማታለያ ዘዴ እንደሆነ አስበው ነበር። የእንግሊዝ ወታደር ፕራይቬት ፍራንክ ከጀርመኖቹ ምሽግ የሚሰማው የዘፈን ድምጽ ምን እንደሆነ ቀድሞ ከተረዱት አንዱ ነበር። በጀርመኖች የገና በዓል ወቅት በሻማ መብራቶች ያሸበረቁ የገና ዛፎች የተለመዱ ናቸው። የዚህ ክስተት ተካፋይ የነበረው የእንግሊዝ ሻምበል ብሩስ ቤንዝፋዘር በተጨማሪም የአንደኛው ዓለም ጦርነት አርቲስት በመባል ይታወቅ ነበር። Bruce Bence በማስተዋወሻው ላይ እንዳሰፈረው It would have made such a good finale. I should have liked the appearance of a small figure running across አንድ ቴሌግራም የሚያደርስ ልጅ በጭቃው ላይ እየሮጠ በእጁ የሆነ ነገር ያውለበለበ ወደኔ መጣ። ያዘውን ከሰጠኝ በኋላ እጆቼ እየተንቀጠቀጡ ከፈትኳቸው። መልክቱም ጦርነት አብቅቷልና ወደ ቤታችሁ ተመለሱ ጆርጅ ሬክስ የሚል ነበር። ያ ሳይሆን ግን እጅግ አስደሳች ቀን ነበር። የብሩንስ ቤንስ ልጅ የሆነችው ባርባራ ስለ አባቷ ስትናገር Well, my father was actually there that night. He heard some sounds going on the evening before, singing from the other side, singing Christmas carols. አባቴ ዛን ቀምሽት በቦታው ነበር። ከገናው ዜማ በፊት ነበር ከሌላው ግን በኩል ይዘምሩ የነበሩትን የገና መዝሙሮች ሰምቶ የነበረው። በሆነው ነገርም ተገርሞ ነበር። በቀጣዩ ቀንም በሆነው ነገር የተገረመው ለዚህ ነበር። በመጨረሻም የገና ቀን መሆኑን አውቆ ነበር።
አብዛኛው የእንግሊዝ የጦር አለቆች የማንንም አይደለችም ባሏት በጠባባ መሬት ላይ ምን እንደሚደረግ አላወቁም። በወቅቱ የገናዛፍ አብዛኛውን የአውሮፓ ሀገራት ላይ እንብዛም አይታወቅም ነበር። በዋዜማው ምሽት ላይ አንድ ጀርመን ወታደር በመብራቶች ያጌጠ አነስተኛ የገናዛፍ በመያዝ ከጉድጓዱ በመውጣት ወደ ምሽጓናት ላይ እጆቹን ያውለበለበ ብቅ አለ። የመሳሪያዎቻቸውን አፈሙዝ ደግነው ለሚጠባበቁት የእንግሊዝና የፈረንሳይ ኃይሎች ይህን መመልከታቸው እጅግ አስደንቋቸው ነበር። በኋላም በሽቦ ወደ ተከለለው ቦታ ግማሽ መንገድ መቀራረብ ጀመሩ። እስከዚያ ጊዜ የሁለቱም ኃይሎች አልተንቀሳቀሱም ነበር። የመጡት የሁለቱም ኃይሎች ወታደሮች በማይታመን መልኩ እጅ ለእጅ ተጨባበጡ። የያዟቸውን የአልኮል መጠጦች በስጦታነት እርስ በርሳቸው ተለዋውጠው እጃቸውን ለሰላም ከፍ አድርገው ተጎነጩ። አንዳንድ የጦር መሪዎች ግን ይህን ድርጊት አልተቀበሉትም ነበር። ሆኖም ግን አብዛኛውን ያስደሰተና የታሪኩ ተካፋይ ለማድረግ ችሎ ነበር። ቀስ በቀስ ከየጉድጓዶች ውስጥ የወጡት የአራቱም ሀገራት ወታደሮች በገዝቃዛው የዋዜማ ምሽት ላይ ድንገተኛ የሆነውን አስደሳች ጊዜ ማሳለፍ ጀመሩ። ሁሉም በራሳቸው ቋንቋዎች የገና መዝሙሮችን በጋራ ሆነው ሲዘምሩ ተደመጠ። የተለያዩ ትንባሆና የወይን መጠጦችን በስጦታነት ተሰጣጡ። የእንግሊዝ አስር አለቃ የነበረው ሮበርት ሬንተን የገና ዕለት ጠዋት ሁሉም ወታደሮች መጀመሪያ ስላደረጉት ሲናገር There were two dead Frenchmen between our lines, and the Germans helped us dig the grave. የሁለታችንም ባልሆነው መስመር ላይ ካገኘናቸው የሞቱ ወታደሮች መካከል ሁለት የፈረንሳይ ወታደሮች ነበሩ። የጀርመንም ሆነ የእንግሊዝ መኮንኖች ያገኘናቸውን ወታደሮች በጅምላ ለመቅበር ተባብረናል። ወታደሮቹን የተቀበሩበትን ቦታ በግልጽ እንዲታይና እንዳይረሳ ምልክት አደረጉ። በኋላም የጀርመንና የእንግሊዝ ወታደሮች በጋራ ሆነው ለሞቱት የፈረንሳይ ወታደሮች ጸሎት በማድረግ አክብሮታቸውን አሳዩ። The Lord is my shepherd, I shall not want. የብሩስ ቤንዝ ልጅ የሆነችው ባርባራ ስትናገር My father described seeing a German soldier cutting the hair of a British soldier. በወቅቱ አባቴ የተመለከተው ሲገልጽ የጀርመን ወታደሮችን የእንግሊዝ ወታደሮችን ጸጉር ይቆርጡ ነበር። እነሱ ደግሞ በሚላሹ ሲጋራዎችን፣ ቸኮሌቶችንና የተለያዩ ምግቦችን ይሰጧቸው ነበር። ሌዝሊ ዎኪንግ ሌላው የእንግሊዝ ወታደር ስለዚያ ቀን ለቤተሰቡ በጻፈው ደብዳቤ ላይ ሲገልጽ My dear father, mother and girls, just a line to let you know that I have had quite a merry Christmas. Talk about peace and goodwill, I never saw a friendlier sight. የተወደዳችሁ አባትናቴ እና እህቶቼ እንደምታውቁት በጣም አስገራሚ የገና በዓል ነበር። ይወራ የነበረው ስለ ሰላምና ስለ መልካም ግንኙነት ነበር። እንደዚህ አይነት የጓደኝነት ስሜት ያለው ቦታ አይቻላውቅም። ከፍተኛ የጦር መኮንኖችና የበታች አለቆችም ተቀራርበው ይነጋገሩ ነበር። በሁለቱም ወገን በኩል የነበሩት ወታደሮች በግማሽ መንገድ ላይ ተገናኝተው ሰላማዊ ጨዋታ ነበራቸው። በዚያን ዕለት ሲጋራዎችን ተለዋውጠን እናጨስ ነበር፣ ሳይክልም እንነዳ ነበር። የቀሩት ወታደሮች ደግሞ የእግር ኳስ ግጥሚያ ያደርጉ ነበር። ከደስታቸው ብዛት የተነሳ ኳሷን ከዚያ ወደዚህ እየለጉ ይጫወቱ ነበር። የእንግሊዝ ወታደር ብሩስ ቤንዝ ልዩ የሆነውን ታሪካዊ ጊዜ በዚህ መንገድ ጠቅለል አድርጎ ገልጾታል። ሁሉንም ወደ ኋላ መለስ ብዬ ስመለከት ያንን ልዩና ያልተለመደ የገና ቀንን እናፍቀዋለሁ። ይህ የገና በዓል እስከ ፈረንጆቹ አዲስ ዓመት ድረስ እንደዘለቀ ይነገራል። በርግጥ ከዚያ በኋላ በመሪዎቻቸው አማካኝነት ጦርነቱ ተመልሶ እንዲቀጥል ቢደረግም ዓለም ዛሬም ድረስ የማይረሳውና ታሪካዊ የገና በዓል ሆኖ አልፏል። ለምን በዚያን ዕለት ሁሉም ተመሳሳይ ስሜት ኖሯቸው ብሎ ለሚያስብ ከቋንቋ ልዩነትና ከጠላትነት ወጥተው ሰባይነት ገዝፎ መመታየቱ ነበር። የገና በዓል በራሱ ስጦታ ነው። እንደምን ቢሉ እግዚአብሔር አንድያ ልጁን የሰጠበት ቀን ነውና የሰው ልጅም ከየትም የማይገኘው አምላኩን
በስጦታ ያገኘበት ቅዱስ ቀን ነው። ታዲያ በዚህ ቅዱስ ዕለት እንዳለፈው ታሪክ የገና ሁሉ ካለን ላይ ለሌለው በማካፈል ከሰላምና ከፍቅር ጋርና ክብር ይያልኩ የዛሬና በቃው መልካም ይገና በዓል ይሁንላችሁ። እንኳን ለገና በዓል በሰላም አደረሳችሁ። ሚላኖ ፈርኒቸር እጅግ ዘመናዊና ማራኪ እንዲሁም ቅንጡ የሆኑ አዳዲስ ሶፋዎችን ከባል ቅናሽ ጋር ማቅረባችንን ስንገልጽ በደስታ ነው። ዘመናዊ ሶፋዎች፣ አልጋዎች፣ የምግብ ጠረጴዛዎች፣ በአጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን ከኛ ዘንድ ማግኘት ይችላሉ። እኛ ጋር ሲመጡ የሚፈልጉትንም የፈርኒቸር ውጤቶችን እጅግ በተመጣጣኝ ዋጋ ያገኛሉ። ከፈለጉም መተው ይዘዙን፣ አሱበን ሰርተን እናቀርብልዎታለን። ነጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ አመት ዋስትና ጋር። በጥራት፣ በውበት፣ በምቾትና በጥንካሬ አምኖብን ስለመረጡን እናመሰግናለን። አድራሻ ቁጥር 1 ጀሞ 1 መስታወት ፋብሪካ ፊት ለፊት አሰየው ህንጻ ምድር ላይ፣ ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት። ለበለጠ መረጃም በ0911 23 1782 ወይም በ0941 73 7979 ላይ ይደውሉልን። ሚላኖ ፈርኒቸር መልካም የገና በዓል። እንኳን አደረሳችሁ። እንኳን አብሮ አደረሰን። FM አዲስ 97.1 ሰፈርም ደቋል እሰይ ባራ ማለት
ያትናችሁ እንዴት ናችሁ ክብራትና ክብራን ወደ አድማጮቻችን እየሰማችሁን ስለሆነ በጣም እናመሰግናለን ኤፍኤም 97.1 በዋዜማና በበዓል ልዩ የመዝናኛ ዝግጅቱ እናንተ አድማጮቻችንን በቻልነው ሁሉ ለማስደሰት እየሰራን እንገኛለን በነገራችን ላይ ከወላይታ ሶዶ ወደ አዋሳ እየመጣን ነው እንኳን አደረሳችሁ እንኳን አደረሰን ጠቅላላ የኔ ቲምና እኔ አብረን እየመጣን ነው ብሎናል በኃይሉ ታደሰ ወዳጃችን አሁን የወላይታ ቴሌቪዥን ጣቢያ ባልደረባ ሆኗል ማይልሽ እንኳን አደረሰ ባልደረቦችንም እንኳን አደረሳችሁ እንላለን ጣፋጭ መዝናኛችን ዘና ያላችሁበት በዓሉን በዓል በዓል ያስመሰልን እንግዲህ አብራናችሁ ነን አሁንም አልጨርስንም ማለት እንዴ ሌሎች አርማጮችም ደውለዋል እኔ ጋም ከደብረ ብርሃን አቶ ጌታሰው ፋንታውን ደውለው ገርለ በጣም ትመቸኛል ብለዋል አራ መሰግናለሁ ዛሬ በጣም ደስ ብሎኛል ደረሰ ብለዋል እኛንም እኔንም ውቤንም ሁሉንም ቴክኒሻኑንም ስፖንሰሮቻችንንም በጣም አከብራለሁ ብለዋል እናመሰግናለን ጌታሰው በጣም እናመሰግናለን ሽመልስ ታምሩ ከክብረ መንግስት ለሰበታ አይነ ስውራን ትምህርት ቤት ተማሪዎች እንዲሁም ለ97.1 ሰራተኞች መላእክት በአጠቃላይ ለመላው ክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል አደረሳችሁ ብሏል እናመሰግናለን ሀቢብ ከአዳማ አቤ ገዳሙ የሐረሩ እንኳን አደረሳችሁ ብሏል ለአባቱ ለመቶ አለቃ ገዳሙ አበበ እንዲሁም ለናቱ ለምንትዋብ ኪዳኑ ለመምህር ካሳና ለመላው የሐረር ነዋሪዎች በሙሉ እንኳን አደረሳችሁ በሉልኝ ብሏል እንግዲህ በጣም በርካታ ሰዎች እንኳን አደረሳችሁ መልእክቶቻቸውን አስተላልፈዋል ግን ለየጥያቄውን መላሾች እንንገርና ሄደው እዛው ሄሜን መጽሐፍት መደብር መጽሐፍት ሽልማቶቻቸውን ይወስዳሉ ዛሬውን እናስተላልፋለን የዛሬው ተሸላሚዎቻችን በነገራችን ላይ እሱን ከመናገረ በፊት ነገ ለሶስት አድማጮች ዶሮና እንቁላል ተዘጋጅቷል እንዲሁም ለአራት አድማጮች ካርድ ተዘጋጅቷል የሄሜን መጽሐፍት ሽልማት ለሶስት አድማጮች ነገም እንደተጠበቀ ነው አንድ ግን ሰርፕራይዝ አለ እሱን ነገውን ነው የምንናገረው ምንመጣው ደግሞ ከ6 ሰዓት ከ8 ሰዓት በመደበኛ ሰዓት አዎ የነገዎቹ ስፖንሰሮቻችን የዛሬዎቹ እልፍ የእንሳት ማቀነባበሪያ ፋብሪካ የእንሳት እልፍ የእንሳት መኖ ማቀነባበሪያ ፋብሪካ አቢሲኒያ ባንክ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ኮሪያ ሆስፒታል ሁሉም እንኳን አደረሳችሁ ይሏቸዋል ነገ ልዩ ልዩ ስጦታዎች ያዘጋጅተውላችኋል እንግዲህ ቅድሚያ ስፖንሰሮቻችን እናመስግናለን አዎ ለዚህ ለበዓል ፕሮግራም ድምቀታችን ዋነኛ ምክንያት እነሱ ስለሆኑ ስፖንሰሮቻችን እናመስግን ሰማ ስፖንሰር ኮነ ዳጅ ነው ይላል ይገባቸዋል እነት ነው ሚላኖ ፈርኒቸር እንኳን ለገና በዓል በሰላም አደረሳችሁ ይላል እጅግ ዘመናዊ ማራኪ እንዲሁም ቅንጡ የሆኑ አዳዲስ ፋሽኖችን ከታላቅ ቅናሽ ጋር ማቅረባችንን ሲንገልጽ በደስታ ነው ዘመናዊ ሶፋዎች አልጋዎች የምግብ ጠረጴዛዎች በአጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን እኛ ዘንድ ማግኘት የሚችሉ መሆኑን በደስታ እንገልጻለን ይላል ሚላኖ ፈርኒቸር እኛ ጋር ሲመጡ የሚፈልጉትን የፈርኒቸር ውጤቶች እጅግ በተመጣጣኝ ዋጋ ያገኛሉ ከፈለጉ መጥተው ይዘዙን አስ
አስውበን ሰርተን እናቀርብሎታለን። ነጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ አመት ዋስትና ጋር ያቀርባል። በጥራት በውበት በአይነትና በጥንካሬ አምነውብን ስለመረጡን ደግሞ እጅግ አድርገን እናመሰግናለን። ቁጥር 1 ጀሞ መስተዋት ፋብሪካ ፊት ለፊት አሲዮንጻ ምድር ላይ፣ ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት ነው። በስልክ ቁጥር ደግሞ 0911231782 ወይም 0941737979 ላይ መደወል ይችላሉ። በአሉ የሰላም የደስታ እንዲሆንላችሁ ከልብ ይመኛል የርሶ ታማኝ አገልጋይ ሚላኖ ፈርኒቸር። ለፈርኒቸር ፍላጎቶ የልብ አድርስ የሆነው ሚላኖ ፈርኒቸር መተው ይጎብኙ፣ የፈለጉትንም አግኝተው ይመለሳሉ ይላል። ለሁሉም ሁሉ ግዜም ቢሆን ቀድሚያ መንሰጠው ለውድ ደንበኞቻችን ነው። እንኳን አደረሳችሁ፣ እንኳን አደረሰን። ሁላችሁም በሁሉም የአቢሲኒያ የመገበያያ መንገዶች ተገበያዩ። ከታህሳስ 25 ጀምሮ ደግሞ አዲሱ የተጀመረው ይሸለሙ ይመንዝሩ ይቆጥቡ የሚለውን የሽልማት መርሃ ግብራችንን እንዲሁ በጣም በርካታ ሽልማቶች ስላሉት አሁንም ይመንዝሩ ይቀበሉ ይሸልሙ። አቢሲኒያ ባንክ የሁሉም ምርጫ፣ የምርም የሁሉም ምርጫ የሆነ ነው አቢሲኒያ ባንክ። እጅግ በጣም እናመሰግናለን። ቅልጥፍናውና ፈጣን መስተንግዶ ያስመረጠዋል። ሌላ ግን ታቃለ ለአይነ ስውራን የድምጽ ብቸኛ ኤቲኤም ያለው አቢሲኒያ ባንክ። አዎ እሱም የኢትዮጵያ አይነ ስውራን ግቢ ውስጥ ይገኛል። አይ ብቻ አይደለም፣ አቢሲኒያ ባንክ ለሁሉም ደንበኞቹ ቅድሚያ ተደራሽ አድርጓል። አዎ ቅድሚያ እንደሚሰጥ ያሳየበት ነው። አቢሲኒያ ባንክ የሁሉም ምርጫ። እጅግ በጣም እናመሰግናለን። ሌላኛው አጋራችን እንግዲህ አካል ጉዳተኛ ሴቶችን ከጥቃት እንጠብቃቸው፣ እንዲሁም ደግሞ አካል ጉዳተኛ ሴቶችን ማብቃት አለብን፣ አካል ጉዳተኛ ሴቶች ወደ አመራርነት ይምጡ የሚለው የኢትዮጵያ አካል ጉዳተኞች ሴቶች ብሔራዊ ማህበር ነው። እጅግ በጣም እናመሰግናለን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያሉ ነው። በትምህርት ስልጠና እንዲሁም በማብቃቱ ረገድ ሁሉንም ማካተት አለብን ፍትሐዊ በሆነ መንገድ እያለ ነው የኢትዮጵያ አካል ጉዳተኞች ሴቶች ብሔራዊ ማህበር። ሌላኛው ስፖንሰራችን እልፍ ሲሉ እልፍ ይገኛል ለሚለው እልፍ የእንስሳት መኖ ማቀነባበሪያ ፋብሪካ ነው። እልፍ የእንስሳት መኖ ማቀነባበሪያ እንስሳት አርቢውን አሁን ከሚታየው ስር የሰደደ እንስሳት መኖ አቅርቦትና የጥራት ችግር ለመገላገል በሚያስችል ብቃት ተዘጋጅተን መተናል ይላል። ምርቶቻችን የእንቁላል ጣይ ዶሮ መኖ፣ የቀይብ ዶሮ መኖ፣ የእንቁላል ጣይ ዶሮ ጫጩት መኖ፣ የስጋ ዶሮ ጫጩት መኖ፣ የስጋ ዶሮ ማሳደጊያ መኖ፣ የስጋ ዶሮ ማወፈሪያ መኖ፣ የወተት ላም መኖ፣ የስጋ ከብት ማደለቢያ መኖ፣ የጊደር መኖ፣ የጥጃ መኖ፣ የፍየሎችና በጎች መኖ እንዲሁም የጋማ ከብቶች መኖ ያገኛሉ። የምርት ማከፋፈያዎቻችን በየአካባቢው የሚገኝ ሲሆን በሚፈለገው መጠን ለአከፋፋዮች ወይም ቀጥታ ከፋብሪካችን በሰሜን ሸዋ ዞን ቡልጋ ከተማ አስተዳደር ቱሉፋ ከተማ እንዲሁም በዋናው ቢሮ አዲስ አበባ ብስራተ ገብርኤል በአይኔ ህንፃ 3ኛ ፎቅ ቢሮ ቁጥር 319 ያገኛሉ። ለደንበኞቻችን በዘርፉ የረጅም ጊዜና ልምድ ከፍተኛ የትምህርት ዝግጅት ባላቸው ባለሙያዎች በቂ የሆነ ስልጠናና የምክር አገልግሎት እንሰጣለን ይላል። እልፍ የእንስሳት መኖ ማቀነባበሪያ በ0113 811181 ወይም በ0953 53 53 57 አሊያም በ0985 85 85 22 ይደውሉ። እልፍ ሲሉ እልፍ ይገኛል። እልፍን ያሉም ከፍ አሉም ብሎ የዚህ ፕሮግራም የክብር አጋር የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ከ33 በላይ የሚሆኑ ተቋማት የአካል ጉዳተኞች ህብረት ነው። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አስገዳጅ የአካል ጉዳተኞች ጥቅል ህግ በቅርቡ እንዲወጣ ከተለያዩ ባለድርሻ አካላትና የሚኒስቴር መስሪያ ቤቶች ጋር እየሰራ ይገኛል። ሁሉም የሚመለከታቸው አካላት አብረውን እንዲሰሩ ያስፈልጋል ይላል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። እልፍ የእንስሳት ማቀነባበሪያ ፋብሪካ ሚላኖ ፈርኒቸር፣ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን፣ አቢሲኒያ ባንክ፣ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር የፕሮግራማችን አጋሮች ነበሩ። እጅግ በጣም እናመሰግናለን። ሰዓቱ በጣም እየሄደ ሽልማቱ ዮሴፍ ከአዲስ አበባ፣ ገብርዬ ከቡልጋ፣ ኪሩቤል ከሆሳዕና በቅደም ተከተል መላሾቹ እነሱ ናቸው። ከቡልጋ ይመጣል ልነግርህ ነው። ገብርዬ ከቡልጋ በነገራችን ላይ በጣም አድማጫችን ነው። ለሁለተኛ ጊዜ ዛሬ ሲሸለም አሁን በዚህ እንኳን በጣፋጭ መዝናኛ ነው ምል በምንሰራቸው ፕሮግራሞች በሙሉ ገብርዬ ይደውላል።
እጅግ በጣም እናከብራለን እና መሰግናለን። እኛ እናደርሳለን። እናደርሳለን። ምንም ጥያቄ የለውም። ባለበት በፖስታ እንዲደርሰው እናደርጋለን። አዎ፣ ሁለት አድማጮቻችን ከአዲስ አበባ ወጪ ናቸው። ክሪቢል ከሆሳና ገብርዬ ከቡልጋ እንዲሁም ዮሴፍ ከአዲስ አበባ የዛሬው የመጽሐፍ ተሸላሚዎች ናቸው። እንኳን አደረሳችሁ ብለናችኋል። ሚካኤል አፊነቱ ሰጭ። ችግር የለውም። ሶስቱም እንዲደርሳቸው እናደርጋለን። አዎ፣ እኛም እንግዲህ ለሄመን የመጽሐፍ መደብር እናደርሳለን። አድራሻው እዚህ አዲስ አበባ ላለው ሜክሲኮ ደብረ ወርቅ ህንጻ አጠገብ ነው የሚገኙት። የት ነበርክ? ከመታሃራ ስሙን ስጠራው እንደምትሉ ገብቶኛል። ብዙ ጊዜ የት ነበርሽ የሚል ስም ነው የምናውቀው። የት ነበርክ ለምን እንደተባለ ታውቃለህ? አምስት እህቶች አሉት። እሱ ስድስተኛ ልጅ ነው። ለቤተሰቡ ወንድ ነው። እሱ ሲወለድ የት ነበርክ ተባለ። እንደኛ ቤት ይሄ ደግሞ ሌላ መንገድ ነው። ሶስት ሴት ተወለደ እና ሶስተኛዋ ሴት የኔት እህት አበዛው። እኔም አምስተኛው ወንድ ልጅ ነኝ። ባይዘው ሙባረክ ማለት ምን ማለት ነው? ምን ማለት ብሩክ ነው የተባረ እኮ። ግን አይ ከዚህ ጋር እያያዘ ማለት አይደለም። በእኛም ቤተሰብ አምስቱ ሴቶች ናቸው፣ አራቱ ሴቶች ናቸው፣ እኔ አምስተኛ ወንድ ነኝ። ልክ ነው። እኔም አምልጬ ነው። ስለዚህ የት ነበርክ የተባለው ለዛ ነው። እና ድሬዳዋ ለምትገኘው ለመወዳት እሙ እንዲሁም ለወንድሟ ስንታየው እንኳን አደረሳችሁ በሉልኝ ብሏል። እሙ እንግዲህ ያው ትሰማላለች ብለን እናስባለን። እንኳን አደረሰ መልእክቱን። እንዲሁም የዘወትር አድማጫችን አቶ ደመላሽ ከአማኑኤል አጂብ የጽናት አባት ስፖንሰሮቹን እጅግ አድርጋችሁ ለእኔም አመስግኑልኝ፣ ምክንያቱም የፕሮግራማችሁም ድምቀት እነሱ ናቸው ብሏል። እናመሰግናለን። በጣም እናመሰግናለን። እንሰናበት፣ ሰዓቱ ሄደ። አዎ፣ ገስግሷል። 9 ደቂቃዎች ብቻ ነው የቀሩን። የስፖንሰሮቻችን መልእክት መስማት ይኖርብናል። እጅግ አድርገን ነው የምናመሰግነው። በጣፋጭ መዝናኛ ፕሮግራም በተወዳጁ ጣቢያ ኤፍኤም አዲስ 97.1 እስካሁን አብራችሁን ስለቆያችሁ፣ ከዚህ በኋላም ደግሞ ቀሪ የኤፍኤም አዲስ ፕሮግራሞችን እስከ መጨረሻው እንድታዳምጡ እንጋብዛለን። ስለዚህ ስፖንሰሮቻችንን እናድምጥ። ነገ ከቀኑ 6 ሰዓት እስከ 8 ሰዓት እንጠብቃችኋለን። ጣፋጭ መዝናኛ የገና ጨዋታ በስጦታ ብለን እንግዲህ የበዓል ዝግጅቶችን ስናሰናዳላችሁ ቆይተናል። ነገም ከእኛ ጋር አብራችሁን ሆኑ። 6 ሰዓት ሲል እንገናኛለን። 24 ሰዓት ኤፍኤም አዲስ 97.1 ይደመጣል። አድማጮቻችን በእኛ በኩል ጤና ይስጥልን። ቻው። እልፍ የእንስሳት መኖ በገበያ ላይ እልፍ በእንስሳት መኖ ማቀነባበር በተግባራዊ ምርምር የረጅም ጊዜ ልምድና ብቃት ባላቸው ባለሙያዎች የሚታገዝ የመኖ ይዘት ፎርሙላው በዓለም አቀፍ ስታንዳርድ መሰረት የተዘጋጀ እልፍ ለእንስሳት ማድለቢያ፣ ለወተት ላሞች፣ ለዶሮዎች በተለያየ ደረጃ የተዘጋጀ በዘመኑ ማቀነባበሪያ ማሽኖችና በበቁ ባለሙያዎች ታግዘን 12 የተለያየ ይዘት ያላቸውን የእንስሳት መኖዎች ይዘን ቀርበናል። ለእንስሳቶ ጤና ለእርሶ ፎይታን የሚሰጠውን እልፍ ለማግኘት እልፍ ይበሉ። ወደ ሰሜን ሸዋ ዞን ቡልጋ ከተማ አስተዳደር ቱሉፋ ከተማ ወይም በአዲስ አበባ ከተማ ብስራተ ገብርኤል አካባቢ ባይኔ ህንፃ 3ኛ ፎቅ ቢሮ ቁጥር 319 ይምጡ። ስልክ 0953-53-53-70 0985-85-85-22 ጥሩውን ለእንስሳት ይመግቡ። እልፍ እንደ ስሙ ከፍ እልፍ ማኒፋክቸሪንግ እና ኮሜርሻል። እንኳን ለገና በዓል በሰላም አደረሳችሁ። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን። አካል ጉዳተኞችን በትምህርት፣ በስራ፣ በፍትህ አካታች ማድረግ ከማህበረሰቡ የሚጠበቅ ግዴታ ነው። አካል ጉዳተኛ ህፃናትን ወደ ትምህርት ቤት እናምጣ። በልፋትና በጥረታቸው ደም ከፍሎ የተማሩ አካል ጉዳተኞችን ስራ በመቅጠር የበኩላችንን ኃላፊነት እንወጣ። የአካል ጉዳተኞችን ሰብአዊ መብት ለመጠበቅ በአካል ጉዳተኞች ዙሪያ የወጡትን ህጎች እናክብር። ለአካል ጉዳተኛው ማህበረሰብ ህይወት መሻሻል ትልቅ ተስፋ የተጣለበትና በረቂቅ ደረጃ ያለው የተጠቃለለ የአካል ጉዳተኞች ህግ በአጠረ ጊዜ ጸድቆ ወደ ስራ እንዲገባ ሁሉም ባለድርሻ አካላት ኃላፊነታቸው እንዲወጡ ፌዴሬሽኑ ጥሪውን ያቀርባል። መልካም በዓል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን። ገና የስጦታ የጨዋታ የደስታ በዓል እንኳን አደረሳችሁ። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር። ሲናገና
ስጦታችንን ያለ ስስት የምንሰጣጥበት ሎሌና ጌታው ያለ ከልካይና ልዩነት የሚጫወቱበት ደስታችን እጥፍ ድርብ ሆኖ ለሌሎች የሚተርፍበት በአውዳመቱ ድባብ በገበያው ግርግር በገዢና ሻጭ ክርክር በጠጅ ሳሩ በእጣኑ ሽታ ደምቆ አሸብርቆ የሚከበረው ውብ ባህላችን ከቤት እንደጎድል ያለንን አካፍለን ከማጀቱ ጉድጉድ ድፎ ዳቦ ዶሮ ጠጁን አሰናድተን ከዘመድ አዝማድ ቤተሰብ ጎረቤት ወዳጅ ተጠያይቀን ለደረስንበት አመስግነን ለከርሞ ቸር ተመኝተን የምንውልበት በዓላችን እንኳን አደረሳችሁ የኛ ሰው ዳሜት ፈጣን ይደንቀልን ለሁላችንም ሙሉ በዓል ይሁን የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር የገና በዓል በሸመታ በስጦታና በፌሽታ የታጀበ ነው። ባንካችን አቢሲኒያ መጪውን የገና በዓል የደመቀ ለማድረግ እስከ በዓሉ ድረስ የሚቆይ በፍሬሽ ኮርነር በሸዋ በሎሚያድ በወልማርት በፋንቱና በሌሎችም የአቢሲኒያ ባንክ ፖስት ማሽኖች በሚገኙባቸው ሱፐርማርኬቶች ተገኝተው በአቢሲኒያ ካርድ ሲገበያዩ የተለያዩ አስደሳች ስጦታዎችን አዘጋጅቶ ይጠብቆታል። መልካም በዓል አቢሲኒያ የሁሉም ምርጫ እንኳን ለገና በዓል በሰላም አደረሳችሁ። ሚላኖ ፈርኒቸር እጅግ ዘመናዊና ማራኪ እንዲሁም ቅንጡ የሆኑ አዳዲስ ሶፋዎችን ከባለ ቅናሽ ጋር ማቅረባችንን ስንገልጽ በደስታ ነው። ዘመናዊ ሶፋዎች፣ አልጋዎች፣ የምግብ ጠረጴዛዎች በአጠቃላይ ግርማ ሞገስን የተላበሱ የፈርኒቸር ውጤቶችን ከኛ ዘንድ ማግኘት ይችላሉ። እኛ ጋር ሲመጡ የሚፈልጉትንም የፈርኒቸር ውጤቶችን እጅግ በተመጣጣኝ ዋጋ ያገኛሉ። ከፈለጉም መጥተው ይዘዙን አሱበን ሰርተን እናቀርብልዎታለን። ንጻ ትራንስፖርት ለአዲስ አበባ ነዋሪዎች ከአንድ አመት ዋስትና ጋር በጥራት በውበት በምቾትና በጥንካሬ አምኖብን ስለመረጡን እናመሰግናለን። አድራሻ ቁጥር 1 ጀሞ 1 መስታወት ፋብሪካ ፊት ለፊት አሰየው ህንጻ ምድር ላይ ቁጥር 2 ሾላ ዩጋንዳ ኤምባሲ ፊት ለፊት ለበለጠ መረጃም በ0911 23 1782 ወይም በ0941 73 7979 ላይ ይደውሉልን። ሚላኖ ፈርኒቸር መልካም የገና በዓል እንኳን አደረሳችሁ። እንኳን አብሮ አደረሰን። FM 97.1 አውዳ በሲመጣ በጣም በሉ ባንጆ በቀደማ ጉዝጓዝ የበጉ የዶሮ የሳናቱ ቀደደም እንደ ተዋጅ ጀንበር ዘራሩ ተላብሶ በደስታ በፍቅር አውዳ በሲመጣ እጅጉን ደስ ይላል ማሲበላ ሲጠጣ አውዳ ደስ ይላል ሲበላ ጓና ደረሰን ጓና ደረሰን ጓና ደረሰን ጓና ደረሰን ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽከርክራ እኔ በስ እኔ በስ ከሚወዱ ጋራ ጓና ደረሰን ሺ አባም ተበራታ በዚያ ትርሶናል የፈጠረን ጌታ እንኳን አደረሰን እንኳን አደረሰን መልመታ መታ መታ መልመታ እጄን መታ ያሌለው ካለ ህዳ ፈጣሪን እንዳትከዳ አባቱ ያስተማረው